ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል ቤተሰቦች ለእናንተ እንዲሆን እመኛለሁ። እኔ ጸጋዬ አብራር ነኝ። በሌላ የስነ ጽሁፍ ስራዎች ቆይታ እንድናደርግ ብቅ ብያለሁ። ዛሬ ሁለት አጫጭር ስራዎችን ይዤላችሁ ቀርብ ያለው። ውድ ቤተሰቦች እንግዲህ ሀሳብ አስተያየት መስጠት ይበረታታል። ቪዲዮን ስጀምሩ ደግሞ ላይክ አድርጎ መጀመር አይዘንጋ። በሱፐር ቻት፣ ሱፐር ስቲከር እና ሱፐር ቲንክስ የተለያዩ ማበረታሻና ስጦታዎችን ለምታበረክቱኝ የስነ ጽሁፍ ወዳጆች፣ አድናቂዎች እንዲሁም የቻናል ቤተሰቦች ከወዲሁ ክብረት ይስጥልኝ ማለት ፈልጋለሁ። በመጀመሪያ ወደ እናንተ ማደርሰው መልስ አዳኝና ሌሎችም ከተሰኘው የአንተነህ ግዛው የአጫጭር ልቦለዶች ስብስብ ላይ ራሱ መልስ አዳኝ የሚለውን ይሆናል። ውድ ቤተሰቦች እንግዲህ በዚህኛው መልስ አዳኝ ላይ ስጀምሩ መቀነትና የዝና የተባሉ ሁለት ሰዎች እስር ቤት ሆነው አንዷ የአንዷን ጸጉር እየሰራች የሚጫወቱትን ወሬ ነው የምንሰማው። ከዛ በኋላ በሀሳብ የዝና የምትባለው ገጸ ባህሪ ያሉበት ወህኒ ቤት እንዴት እንደገባችና የዛ ምክንያት በሚገርም ስነ ጽሁፋዊ ፍሰት አንተነህ ግዛው የሚያስጨብጠ ነው የሚሆነው። ስለዚህ በዛ ወይ ነው ፍሎ የሚያደርገው የሚለውን ከወዲሁ ለመንገር እንዴ አንቺ ቆይ በሬ አራሽ ነበርሽ እንዴ ስትል ጠየቀቻት መቀነት። ግራና ቀኝ የተከፈለ ጸጉሯን ጠበቅ አርጋ ይዛ በተቀመጠችበት እንዳቀረቀረች ነበር። መቀነት ደግሞ ቁም ነገርና ቀልድ መዘነቅ ትወጃለሽ እንዴ አንቺ አለችና የዝና እንደ ማኩረፍ አለች። እንዴ ታዲያ ምን ልበል? ሰው መቼም ያለ አንድ ነገር ቢሏ ተንተርሶ አይተኛም እንዴ ብላ መጀመሪያ ሳቋን፣ ከዛ የግራናቷን ጸጉር ለቀቀችው። ምን ነው በቅጡ ቢያደርግሽት? አለች የዝና ወዝ የጠገበውን የእንጨት ማበጠሪያ እያወናጨፈች። በሆነ ባሎ ነው ቁጭ ብድግ እያለች አናዳታለች። እኔ እኮ ማለት የፈለግኩት ካልጠፋ ነገር ለምን ቢላዋ ተንተራሽ ነው። ጉልበቷ ላይ በአገጯ ተደግፋ መልስ ሰጠቻት። መልስ ጠየቀች። በአገር ቤት ሳለን እንዲህ ቅዠት ሲበረታብን ብረት ነገር ተትራስ ጊያርገን ነበር ምንተኛ። እኔም ጸደ ቤት ባድር ቁጥር ስባት ተጸጋዥ ነው የሚነጋልኝ አለችና ማላኗቷ ላይ በማበጠር ያሰምረችውን መስመር ማስተካከል ያዘች። በመካከላቸው ዝምታ ሰፈነ። ሀሳባቸው እንደ መቀነት ያልተጎነጎነ የግማሽ አናት ጸጉር ተበታተነ። ወደ የመጡበት ተመለሱ። የከበባቸውን የወህኒ ቤት አጥር አልፈው ተሻገሩ። በሐሳብ ወንጀል ላይ ያገናኛቸው የዝና በግድያ ሙከራ፣ መቀነት ወንጀል የጀመረችው የባልቴቶችን መቀነት በመበጠስ ነው ደግሞ ይባላል። በዝርፊያ ሰበብ ወደ ወህኒ ቤት የገቡ ወንጀለኞች ናቸው። ሆነ ብለሽ ነው ይበሉኝ ሆ አለች የዝና የመሃል ዳኛው ትዝ እያሏት። ሆነ ብላ አሰሪዋን ለመግደል ስለት እንዳልመዘዘች ታውቃለች። እሷ ዳኛው እንዳሏት አይነት ሰው አይደለች። እንኳን ሁለተኛ እናት የምትላት የጸደይን ቀርቶ የአንዲት ዝንብ ነፍስ ለማጥፋት የሚጨክል ልብ የላት። የግድያ ሙከራ አደረግሽ የተባለችው በሌላ ሰው ላይ ቢሆን አብጄ አድርግ ይሆናል ብላ ትጠራጠር ነበር። ዳኛው ያሏት ግን እሷን ለመግደል ሞክረሻል ነው። ጸደይን ሁለተኛ እናቴ የምትላት ቀጣሪዋ ጸደይን። ይህን ደግሞ ቢታበድም አይደረግም። የዝና ደምሴ አብዳ እንኳ ቢሆን ጸደይን ለመግደል እጆቿን አትሰነዝርም። እንዲህ የፍርድ ቤቱ መሃል ዳኛ እንዳሏት አይነት ሰው አይደለችም። በበላችበት ወጪ አትጨክንም። ይህን የምታውቀው እሷ ብቻ ናት። ይህ እውነት ለሌሎች አይዋጥላቸውም። ዳኛውም በቁጥጥር ስር አውለው በውድቅት ሌሊት እያዳፉ የወሰዷት ፖሊሶችም የወህኒ ቤት ጓደኞቿ ነመቀነትም ይህን እውነት አይቀበሉትም። የማላደርገውን አብጄ ነው በጤኔ በስማም ወልድ አለች የዝና የመቀነትን ጸጉር እየጎነጎነች። አብደሽ እንደሆንስ ያቃይዤ ነበር አላልሽም? አለቻት መቀነት በቀኝ ጆሮዋ ጉልበቷ ላይ ተንተርሳ። እሱስ ያቃዥን ጀምሮ ነበር ብላ ወደ እነዚህ አሰቃቂ ቅዠት ሌሊቶቿ ተመለሰች። ጥቁር ሌሊቶች በጣቶቿ እንደምትገምዳቸው የመቀነት ጸጉር የጠቆሩ ቅዠት አያውቃትም ነበር።
ደፋ ቀና ስትል ውላ 4 ኪሎ አካባቢ ከሚኖሩ ማደሪያ ከራዩት ባልቴት ግርጌ ጋደም እንዳለች ድካም ያካለበ ለንቅልፍ ያስረክባታል። ኮንደላጤ ቤት ወንደላጤ ቤት ስትዞር ትውላለች። ቤት ታጸዳለች፣ ወጥ ትሰራለች፣ ታውቃ ትጋግራለች፣ ልብስ ታጥባለች። ከዚህኛው ቁራሽ እንጀራ ከዚያኛው ወጥ ቀላቅላ ቋጥራ ሲመሽ ወደ ባልቴቷ ቤት ትጓዛለች እንደደከማት። ባልቴቷ መደባከረይ ባረቂ ጋባዣቸው ቸርነት ላይ ተመሰረተ ጠባይ ይዘው ይጠብቋታል። ጧት ስትወጣ በይ ቸር ያውልሽ ብለው ልኳት ሲመሽ አክርፎ ሊጠብቋት ይችላሉ። ገና በሩን ገፋ አርጋ ብቅ ስትል እስቲ በቅጡ ያርግሽ ምን ነው በርግዶ መግባት እናቴ እኔ እንደው መኖር ፈልጋለሁ እያሉ ከሰል ምድጃው ላይ በቀሚሳቸው የሰሩትን ድንኳን ሰብሰብ ያደርጋሉ። ብርድ በማህጠኔ ቢገባ ያንቺ 40 ብር ያሳክመኝ መስሎሻል ይሏታል። መልሳት ሰጣቸው ከየቤቱ የቋጠረችውን ቅልቅልራት መደርደሪያው ላይ ቁጭ አርጋ ኪሶቿን መዳብስ ትጀምራለች። እንዲህ ሲሆኑ አረቂ አንሷቸዋል ማለት ነው። የተራረፈ ሳንቲም ለቃቅማ የለስላሳ ጠርሙዛን ጠልጥላ ትወጣለች። ጠርሙስ አረቂው እንዳጋመሱ ምክር ይጀምራሉ። አንቺ ብቻ ሰው ለመሆን ጣሪ ብለ ይጀምሩና በወንደላጤ ቤት በሰራተኝነት የሚቀጠሩ ሴቶች ስለሚያጋጥማቸው ፈተና በዝርዝር ያወራታል። ከግርጌያቸው መደብ በኋላ ያነጣጥፋ ጋደም ብላ ትሰማቸዋለች። የመጀመሪያ ልጃቸው አንድ ወንደላጤ ያሰረው ያደረሰባትን በደል እየተረኩላት ሳለ እንቅልፍ ያሸንፋታል። ድካም ለጸሎት እንኳን ጊዜ አይሰጣትም ነበር። ሳትጸልይ ሰላም አድራ ይነጋል። ቅዠት የሌለው እንቅልፍ ጭልጥ አርጎ ይስዳታል። ጎርበጥባጣው መደብ ምቾት አይነሳትም። የአይጦችን ትርምስ ከውጭ የሚሰማው ጩኸት ዳንስና ውካታው አይረብሻትም አያቃዣትም። ለአምስት ወራት የተኛችበት ጎርበጥባጣ መደብን ትታ በአጋጣሚ የስፖንጅ ፍራሽ ላይ በተኛችበት ሌሊት ግን መቃዠት ትጀምር ነበር። ቀጣሪዋ ጸደይ ቤት ያደረች ለትስጥ ቃዣ ነጋች። በወድቅት ሌሊት ዲያብሎስ ይመስላታል። ጥላውን ጣለባት፣ ከፊቷ ተዘበበባት። እየተረበተበተች የተሸፋፈነችውን ለስላሳ ብርድ ልብስ በጠባቡ ከፈት አርጋ አጮልቃ ትመለከታለች። በጨለማው ውስጥ እጁን ወደ እሷ ሲዘረጋ ይታያታል። ትንፋሿን ዋጥ አርጋ ድው ድው በምትል ልቧ ጸሎት ትጀምራለች። ብርድ ልብሱን ተከናንባ እናቴ ኪዳነ ምህረት አውጪ ትላለች። መዳፉን ደረቷ ላይ ሲያሳርፈው ኡኡ ብላ መጮህ ትጀምራለች። ብርድ ልብሱን ተከናንባ አረ ጉዱን ጸደኝ፣ አረ ተነሽ የሰይጣን ምጮሽው፣ አረ አራደኝ እያለሽ ጮች። ሰይጣን ጮቶ አስደምብሮት ክንፍ አውጥቶ ሲበር በጨፈነቻቸው አይኖቿ ይታያታል። ደረቷ ላይ ጭኖት የነበረው መዳፉን ነጥቆ ተሰወረ ቀለላት። በስመ አብ ወልድ መንፈስ ቅዱስ ተንቀጠቀጠች። በፍርሃት ፍራሹ ላይ እየተገላበጠች ጨለማው ላይ አፈጠጠች። መተኛት አልቻለች። ፍራት አይሎባት ጸጥ ያለ ጨለማ። መኝታ ቤት ውስጥ የተኛቸው አሰሪው አጸደይን ለመቀስቀስና የደረሰባትን አስፈሪ ነገር ለመንገር ፈልጋ ነበር። መረበሽ መስሎ ተሰማትና ስትገላበጣ ነጋች። ፈጣሪ እንደ ወላጅናቴን ወስዶ ምትክናትን ይላከልኝ ትላለች። የዝና ስለ ቀጣሪዋ በተነሳ ቁጥር ስለ ጸደይ ደግነት አውርታ አትጠግብም። ለአመታት ከቤት ወደ ቤት ተዘዋውራ ሰርታለች። ብዙ ቀጣሪዎችን አይታለች። ቀጣሪዎች ሁሉ አንድ ናቸው ብላ ነው የምታስበው። ቁጣና ግልምጫው አስመርሯት ብዙ ቤት ገብታም ወጣለች። ጸደይ ግን ከሁሉም የተለየች ናት። ልበገር ናት ትላለች የዝና ባገኘችው አጋጣሚ ሁሉ ስለ ጸደይ ስታወራ። ጸደይም የዝናን ታዝንላታለች። እንደ ሌሎቹ ቀጣሪዎች በንቀት አታያትም። ቁጣና ስድብ ጸደይን አያቋትም። የዝና ድስት ስታጥብ ጸደይ ሽንኩርት ትልጣለች። እንዶ መልአኩ ገብርኤል ነው በደላላ ተመስሎ ተጸደይ ያገናኝ ማለት የሚቀናት የዝና ከባለ ሁለት ክፍለ ጸደይ ቤት ከተቀጠረችበት ቀን አንስቶ ቀን እንደወጣላት ነው የሚሰማት። ገረድነቴን አስረሳችኝ ትላለች። እውነቷን ነው። ገረድነቷ ትዝ የሚላት የወር ደሞዟን ከጸደይ እጅ ስትቀበል ነበር። ለነገሩ ደሞዟንም መርሳት ጀምራለች። ጸደይ ንፉግ አይደለችም። እንደ ሌሎች ቀጣሪዎች ይሄን አባክንሽ ይሄን ደፋፋሽ አስቤዛ የሰጠሽን ምን አደረክሽው ያለች መነዛነዝ አታውቅበትም።
ጸደይ ቤት ከተቀጠረች በኋላ በየወንደላጤ ቤት መዞሯን ቀንሳለች። መከራዋን አቀለለች። በተመላላሽ በየወንደላጤ ቤት የዞረች ስትሰራ ብዙ ስቃይ ነበረባት። ችላዩ ኖሮቹን ግፍ ትንፍሽ የምትለው ጸደይ ቤት ስትደርስ ነው። እሷ ናት የምታደምጣት። ስቃዩን የምታይላት ጸደይ ብቻ ናት። የምታዝንላት ብቸኛ ሰው ጸደይ ናት። ታዩ በቃ ሁሉንም ትተሽ እኔ ጋር ብቻ ትሰራለሽ፣ እኔ ላንቻለንስ ያለቻት ቀን እንባዋ ቁልቁል ፈሰሰ። ምትክናት ይናገኙ አለች። ከዛውላ ነው ቀኑ ሙሉ ጸደይ ቤት ስትሰራ ውላ ለአዳር ቦር 40 ብር ወደምትከፍልበት የባልቴቷ መደብ መመለስ የጀመረችው። እንዴት ነው ጸደይ ትንሽ ቀለል አላለሽም? አለች የዝና የሌሊት ልብሷን ለብሳ ከመኝታ ቤቷ ብቅ ያለችዋን ጸደይን በስስት እያየች። ይሻለኛ ጥሩ እንቅልፍተኛው ባክሽ፣ ተመስገን ነው የሚባለው መቼስ። ድምጿ ጎርነን ብሏል። ረዥም ጸጉሯን በግራ እጇ ጣቶቿ እየቆፈረች ወደ መጸዳጃ ቤት ገባች። ብዙም አልቆየችም፣ ያበጡ አይኖቿን እያሻሸች ብቅ አለች። አረ እኔስ እንደው ሲያቃዥኝ ነው ያደረው አለች የዝና የተጣደውን ሻይ እያወረደች። ጸደይ ቁም ሳጥኑ ላይ ከተለጠፈው መስታወት ፊት ቆማ ጸጉሯን ትነካካለች። ከምስሏ ጋር ትጫወታለች። ጉንጮቿን ትደባብሳለች። ማዲያት መልበስ ጀምረው ነበር። እያረጀ ነው መስል አለሽ በውስጧ። ፊቷ ሐዘን አጠላበት። ራስ ምታቱ ተቀሰቀሰባት። እስኪ ኪኒና ቀብኝ የዝና አለች ፊቷ እንደ መጨማደድ ብሎ። የዝና ሮጥ ብላ ከኮሜዲኖ መሳቢያ ኪኒን ይዛ ተመለሰች። አልተሻለሽም እንዴ አለሽ ደንግጥ ብላ የዝና። ኡፍ ተመልሶ ተነሳብኝ ባክሽ። ምን ሊልሽ ነው እናቴ? ሁለት ፍሬ የራስ ምታት ማስታገሻ ኪኒና እያቀበለች ነበር። ታዝንላታለች። ጸደይ ስትታመም ማየት አትወድም። ትናንት ምሽት አመመኝ ስትላት ጥላት መሄድ አልቻለችም። ጸደይ ብቻዋን ያለ አስተማሚ ስትሰቃይ እንድታድር አልፈቀደችም። ለመጀመሪያ ጊዜ ከባልቲቷ ቤት ውጪ ጸደይ ቤት አደረች። እሷን ቅዠት ጸደይን ራስ ምታት ሲያሰቃያቸው አነጋ። እንዴ ምን ያለው ጣጣን ይልከፍኝ የዝና እንደተጨነቀች ያስታውቅባን ነበር። ጸደይ ራሴን አመመኝ ማለት ከጀመረች ሰነባብታለች። የእሷን ክፉ ማየት የማትወድ ቤት ሰራተኛዋም አብራት መታመም ይዛለች። ጸደይ ስትስቅ እንጂ ስታኮረፍ ማየት አትወድም። ጸደይን ሳቅ ነው የሚያምርባት ባይናት። ስራው ላይ ስትመለስ በጉጉት ነው የምጠብቃት። ሟች እናቷን በተአምር ተመልሳ ያገኘች ያል ትፍለቀለቅ ነበር። እናቴን አገኘው ትላለች። እርግጥ የእድሜ ልዩነታቸው ለእናትና ልጅነት የሚያበቃ አይደለም። ቢሆንም እናቴ እያለች ነው መጠራት። እናቴ ስትይ አረጆ እየመሰለኝ ተቸገርኩ እኮ ይዘና እንዴ አለቻት ጸደይ አንድ ማለዳ። አረ እንዲያ ማለት አይደለም እንደማፈር ብላ ትመልሳለች። አንቺ ግን እድሜ ስንት ነው? እኔ ምኑን አውቄ ግራ ትጋባለች። ዝም ብለው ቆዩ። እሺ ቆይ የወር አበባ ማየት ከጀመርሽ ስንት ጊዜ ሆነሽ? ሰረቅ አርጋ እየተመለከተቻት እሱማ ብላ ጣቶቿን ተራ በተራ በከንፈሯ መነካካት ያዘች። እሺ ቆይ ያኔ ቤተሰቦቼ በግዳጅ ዳሩኝ ያልሽ ጊዜ የወር አበባ ማየት ጀመረሽ ነበር? አንቺ ደግሞ በለጠን ሳገባ እኮ ገና ጉብል ነበሩ፣ ገና አንድ ፍሬ ልጅ። እሱ ነዋ ድንግልናሽን የወሰዱ እሳ እንደማፈር ብላ። ግን ሴክስኝ ያደረግሽ አላመመሽም? ማለቴ መቼም ድንግልናን ያህል ነገር አልጨረሰችውም። ማመን ቢሉሽ ማመም ነው፣ ተጫወተብኝ እንጂ። ያንን አሰቃቂ ሁኔታ እያስታወሰች ተንገሸገሸች። ይገርማል ግን አቋርጣቶቹ ጸደይ የሱ ነገር የውስ የተነሳ ወንድ የሚባለ ነገር አስጠልቶኝ ቀር ማፈር ይብላ። የታችኛውን ከንፈሯን ነክሳ ተናገረች። ውሸትሽ፣ አሁን ከሱ በኋላ ከወንድ አልተገናኘው ልትኝ ነው? ጣቶቿን እየሞረደች ጠየቀቻት። ወላዲቷን ሌላው ቢቀር ልብስ ታጥቢላችሁ የነበሩ የካሳንቺዙ ሰውዬ መቼም ቢያንስ አንድ ጊዜ ሳያረጉሽ አይቀሩም እንደማፈራለች። እሱማ ፈልጎ ነበር ስንት ጊዜ መሰለሽ ጮህ ያመለጥሁት፣ እሱ ደግሞ የለየለት እንደ ቀንዘራም ነው አንቺ አለች የዝና ከሰውየው ታግሳ ያመለጠችበት አጋጣሚን እያስታወሰች። እና አንድ ጊዜ እንኳን ወሲብ አልፈጸምኩም የምትይው? የጥፍሮቿን ብናኝ እፍ እያለች ነበር።
አረ ምን አቅብቶኝ ምን አለበት ሰው አይደለሽ እንዴ አልፎ አልፎ ወሲብ ሲያምርሽ ነው አረ እሱ ደግሞ ምን አምሮታል አልፎ አልፎ የሚነዝራት ነገር ተዛላት አሎ እንጂ ማለት ለምሳሌ እኔ አልፎ አልፎ ያምረኛል ጸደይ ይሄን ብላ በራሷ አፈረች አረ እንጃ እንግዲህ እኔ ይሆናል ብላ ያጣጠፈቻቸው ልብሶች ቁም ሳጥን ውስጥ ከታ ተመለሰች የካሳንቺሱ ሰውዬ ግን እንደው አንድ ጊዜ እንኳን ስሞሽ አያውቁም ሰረቅ አርጋ የዝናናየች አረ አሪሳም እንደው እሱማ ከንፈርሽ ያሳሰል ምናምን ይለኝ ነበር እና አንቺ ምን ትያለሽ ውርጭን የሰነጣጠቆላለ እንዴ አንድ ቀንማ የከንፈር ቅባት ገዝቶ ሰጠኝ ብቀበው ማርማራልኝ ምን ይረባኝ ብሎ ነው አሁን ሆሆ በሳቅ ተንከተከተች እንዴት ነው ነው በሳቅ አጀበቻትና በደረቷ ተኝታ ጀርቧን በቅባት እንድታሻ ጠየቀቻት እና ከንፈርሽ ይጣፍጣል አላልሽ በተኛችበት ግድግዳውን እያየሽ ነበር መቼ ቀምሶት ወዲያውስ ከንፈር ብሩንዶ ነው እንዴ እንደው ጣፈጠ አልጣፈጠም ይባሉ ታዲያ ባይታኘክም እኮ ይጎረሳል ይጣፈጣል ብትሞክሪው ታውቂው ነበር ሲጃራ እንደው ሲጠጣኝ ተቀርሻ ከንፈሩ ባልጣፈጠኝ አለች የዝና እንደመጠየፍ ብላ መርጦ መሳምኗ ታዲያ ከናፍሯን በጣቶቿ እያሻሸች ነበር ደግሞ ከንፈር ምኑ ይመረጣል አከርካሪዋን በቅባት እያሸችላት እየተቀባበሉ ሳቁ ይመረጣል እንጂ የዝና ለምሳሌ ብዙ ወንዶች የኔን አይነት ከንፈር ይመርጣሉ እንዴት ማለት እጆቿም ወደ ጸደይ ጡት ማባቂያ እየተንሸራተቱ ነበር አየሽው እንዲዳጎስ ሲል ይወደዳል ከንፈሯን በጣቶቿ እየደባበሰች ከደረቷ ቀና ብላ አሳየቻት የዝና ከንፈሯን በጣቶቿ መነካካት ጀምራ ነበር ለነገሩ አንቺም ከንፈር እኮ ወንዶች የሚመርጡት አይነት ነው ሲጎረስ አፍ ይሞላል ይጣፍጣል ይባላል ረዥም ሳቁ አለቀቀች እየተቀባበሉ ሳቁ እንዲህ ናቸው ሳይተፋፈሩ ያወራሉ አሰሪና ሰራተኛ አይመስሉም ጸደይ ዩኒቨርሲቲን አጠናቃ በመንግስት መስሪያ ቤት የምትሰራ የተማረች ሴት ብትሆንም ፊደል ያልቆጠረች የቤት ሰራተኛዋን የምትንቅበት ልብ የላትም የግል ጉዳዮቿን ሳይቀር ታጋራት ነበር ስትከፋም ስትደሰትም ስሜቷን ሳደብቅ ታጫውታታለች ሁሉንም ታማክራታለች በአሰሪና ሰራተኛ ደንብ ሳይሆን በደሙ ለተሳሰሩ ነው የሚመስሉት ሁለቱም ቀኑን ለእንጀራ ሲለፉለው መሽቶ እስኪገናኙ የሚጓጉ ናቸው የሚነፋፈቁ የሚተዛዘኑ አሁን ደግሞ ጸደይ ለሊቱ ሙሉ ሲያሰቃያት ያደረው ራስ ምታት ተነስቶባታል የዝና ሀዘን ወረራት ለኪኒን ማወራረጃ የሚሆን ውሃ አቀብላት በስስት ትመለከታታለች ህመሟን ልታስረሳት ትፈልጋለች ጸደይ እንዲህ በሰበብ አስባቡ ሀዘንና ጭንቀት ሲሰማት የዝና መላ ፈልጋ ጨዋታ ቢጤ አንስታ ታረሳሳታለች የዘንድሮ ኪኒን ምን ዋጋ አለው ብለሽ ነው እንዶ ፍቱን መድኃኒትስ እዛ መሳቢያ ውስጥ እንዲያስቀመጥሽ ነበር ኦይ ከትከት ብላ ሳቀች የጉንጮቹ አሰርግዶች የበለጠ ጎልተው ታዩ ምንድነው እሱ ሰርግዶቹን እያየሽ ጠየቀች አጸደ አረ ተዩ ስንት ጊዜ ሳነሳብሽ አለባብሰሽ ያለሽው ሚስጥር አገኘሁት ሳቋን ቀጠለች ይልቃኩ ሳቁን ተተሽ ነገር ለቃ አገኘሁት አይ ጠዴ ስንቱን ታሪክ ስትነግሪኝ እንደው ይህን መደበቅሽ ምኑን ነው የደበቅኩሽ ኮስተር ያለሽ ትመስላለች ጸደ ያንን መልከ መልካም ወደ ምኝታ ቤቱ እየጠቆመች ነገረቻት ማንን ስሙንማ አንቺ ንገሪ እንደው ጠደሙች የእናቴን ስጋ ስልሽ ደማም ወንድ ነው አራ ያንገቱ ርዝማኔ ደግሞ አረ ተግባብተዋል ይህንን ሳቃቸው ደግሞ ይመሰክራል እንጂ ደግሞ ያንን ፎቶ ምን ስትይ ነው ያገኘሽው ባክሽ አለች ጸደይ በመገረም እኔማ መድኃኒት ፍለጋ ስትልኪኝ እኔ ጅሏ ኪኒን ቆንጥሬ መጣሁ ለካ መድኃኒትሽ እሱ ነበር
የምትገርሚ ልጅ ነሽ አለች ጸደይ። እስከዛሬ ድረስ ስለ ሚካኤል ምንም ነገር አለማውራቷ ያሳፈራት። ይሄን የመሰለ ሞንሟና ድብቀሽ ነው ለካ ሰውታል ስትኝ ኖርሹ። እነቷን ነው በዚህ ጉዳይ ላይ ደጋግሞ ተጫውተዋል። በለጋድም ያየችው ስቃይ ወንዶችን እንደጭራቅ እንድታደረጋት የዝና ቀጣሩ ያጮኛ ይዛ መመልከት የሚያጓጓት ሴት ናት። አንዱ አንዱም ረጭና ደግሽ ልዳረሽ ብላታለች ደጋግማ በጅባትላት በያጋጣሚው እንደጨቀጨቀቻታለች። አንቺ እንዱ በፎቶ እንዲያማረ በአካል ባይነ ሰጋ እንዴት ያማለ ሊሆን አለች የዝና መሳቢያው ውስጥ ያየችው ወጣት ፎቶ እየታወሳት። የሥራ መግቢያ ሰዓቱ አስኪረፍደባት ድረስ ስለቀድሞ ፍቅረኛዋ ሚካኤል በተመስጦ አጫወተቻት። ለወራት ዘልቆ ከንቱ ስለቀረ ፍቅር ግንኙነታቸው አጋጨት። ጸደይና ሚካኤል በአጋጣሚ ተዋወቁ። በምድር ላይ ያለኝ የምትለው ቀሪ ዘመድ በሌላት ጊዜ ድንገት መጣ። ይሁን ብላ ተቀበለችው። እንዳሰበችው ክፍተቷን ሳይሞላላት ለወራት አብሯት ቆየ። ከዚያም ሄደ። የሆነች ሀብታም ሴት ወዶ ነው የተዋት ይባላል። መምጣቱም ሆነ መሄዱ በጸደይ ህይወት ላይ የጨመረው ሆነ የቀነሰው ነገር የለም። ከሚካኤል ያተረፈችው ነገር ቢኖር መሳቢያ ውስጥ የጣለችው ፎቶግራፍ ብቻ ነው። ምን አጉድላበት ይሆን አለች የዝና ጸደይን ያጥሩ በር ድረስ ሸኝታ ስትመለስ። ቆንጆ ናት፣ ጥሩ ባህሪ አላት፣ እንኳን ለጮኛ ለገረዷም ቸር ሴት ናት፣ ለትዳር የምትመረጥ አይነት አለች። ምናልባት ሲሆን ለመለያየታቸው ሰበብ ይያለች ለቁርስ ያቀረበቻቸው ንቆሽ ማነሳሳት ያለች ቀረበት አለች ሳይታወቃት። ቆንጆ ናት፣ የተማረች ደሞስተኝ፣ እስቲ ምን አነሳት ብሎ ነው አሞና አምናታ ኖሮ ነበር። አይ ይሄልዋ ቀረበት እንዴ እያለሽ ታውቅ ተመጥም ነበር። ይሄ ደግሞ ለአመት በዓል ስጦታ ላንቺ ነው የገዛውልሽ አለች ጸደይ ከቢሮ ስትመለስ ከቦርሳ ያወጣችውን የተጠቀለለ ሽቱ እየፈታች። የዝና ምን ማለት እንዳለባት ግራ ገብቷት ፈዛ ታያታለች። እደዋ እየበዛ መሆኑ ተሰምቷታል። እቃ ሰብርሽ በሚል ሰበብ የወር ደሞዟ እየተቆራረጠ ሲሰጣት የኖረችው የዝና አሁን በቀጣሪዋ ስጦታ ጭራሽ እየተንበሸበሸች ነው። እንዴት አሪፍ ሽቶ መሰለሽ፣ የምር ምርጥ ሽቶ አለች ጸደይ የዝና የደረበችውን ሹራብ ገለጥ አርጋ ሽቶን እየረጨች። አይ አንቺ አሁን እንደምን አስቸገረሽ። ሁለቷን መሸከም እንደከበዳት ያስታውቅባት ነበር። የጸደይ ሁለታ ከቀንቀን እየከበደ አንገቷንም ድምጿንም ዝቅ አስደረጓታል። የምን ችግር ነው የምታወሪው አለች ጸደይ ሽቶን የያዘ እጇን ወደ ዝና ብብት እየሰደደች። አረ አበዛሽብኝ ጸደይ፣ ያንቺ ነገር እንደው እየከበደኝ ነው። ግርድና ይሄን እኮ አስረሳሽኝ። አይኖቹ አምባቅረው ነበር። የዝና ደጋግሜ ነግርሻለሁ እንዲህ አትበይኝ፣ ገረዶንሽ እንድትኖር አልተፈረደብሽም። የዝናን ሹራብ የበለጠ ከፈታ አርጋ እጇን ወደ ውስጥ ላከች። ዶላንችም መዳውን ኩሽ በላ አቋርጣቶቹ የሆነ ስሜት ድንገት ፈልቆ መላ ሰውነቷን ውርር እያደረገው ከወደ ጡት ስሯ ቅዝቃዜ ተሰማት። መሳቅና ማልቀስ ተደብላለቁባት። አይኖቿን ጨፍና ጡቷ ስር ውስጥ አቀርቅራለች። ጡማዛ ያውዳታል። ወደድሽ ዝቅ ባለ ድምፅ ጠየቀች ጸደይ። አልመለሰችላት። እስቲ ቆይ አለች ጸደይ ሹራቡን የበለጠ እየገለጠች። የዝና ካቀረቀረችበት ቀና ስትል ፊቷ የተለየ ብርሃን ለብሶ ነበር። ጸደይ የእናቱን ጡት ለመጉረስ እንደሚጣደፍ ጨቅላ የዝና ጡት ስር ተቀበረች። አፍንጫዋ ሙሉም አየር ሰባ ማገች። ደስ ይላል፣ ሁለቱም ደስ አላችሁ። ምን አባቴ ላርግሽ እኔ እናት አለች የዝና ምስጋናውን የምትገልጽበት መላ ቸግሯት። ድሮ አገር ቤት ሳለች ወላጆቿ ቀሚስ ሲገዙላት አጎንብሳ ጉልበታቸውን የምትስመው ትዝ አላት። የዝና ጉልበቷን ልትስም ዝቅ ስትል ነገሩ የገባ ጸደይ በሁለት እጇ ይዛ መለሰቻት። እኔም አንዱ በምን አቅም እሱ ይክፈልሽ እኔ እናት አለች የዝና በአንገቷ ዙሪያ ተጠምጥማ። እንቧ የጸደይን አንገት ስር ማርጠፍ ጀመር። ጸደይ ደጋግሞ ውለታ ማድረግ የዝናም ደጋግማ በእንባ ማመስገን እጣቸው ከሆነ ቆይቷል። ደስ አለኝ ጸደይ፣ እንኳንም የኔ ሆሽ አለች የዝና እንቧን ባይበልቧ እየጠረገች። ጸደይን ስትሰማ እንደ ጥላዋ ሲከተላት የኖረ ጥያቄ ትዝ አላት። የማን ነኝ
የቤት ሰራተኛ ይዝና ደግሞ የኔ ነሽ ያለቻት ነው። እንኳንም የኔ ሆንሽ የማንኝ ደጋግማ ራሷን ጠይቃ መልስ ያጣችለት ጥያቄ ነው። ዛሬ አይደለም የማንኝ ማለት የጀመረችው ቆይታለች። የጥያቄ ከልጅነት አንስቶ ሲከተላት እዚህ ደርሷል። ዛሬ መልስ አጣለት ትባዝናለች። ቦስቷ ይንተከተካል። ጭንቀት ይለቅባታል። ፍርሃት ይዘራባታል። ለራስ ምታት ያስረክባታል። አባቷን በስም እንጂ በአካል አታውቃቸው። ነፍስ ሳታውቅ የተለየቻቸው እናቷ ገጽታ እንደ ህልም አልፎ አልፎ ነው እየተበጣጠሰት እዚህ የሚላት። ከእናቷ የተለየችበት ምክንያትም ሆነ ገጽታቸው ዛሬም ድረስ በብዥታ ተንዥጉርጉሮ ቀርቷል። ከደብረ ማርቆስ ከተማው ጣ ብሎ የሚገኘው የህፃናት ማሳደጊያ ማዕከል ውስጥ ነው ልጅነቷን ሸኝታ ወደ ወጣትነት የተሸጋገረችው። እንደሷ ከሩቅ አገር መጥተው በመንግስት እጅ ከወደቁ ቢጤዎቿ ጋር ነው ያደገችው። እጣፈንታ ከሰጣት እህትና ወንድም ጋር መንግስት በመደበላቸው ቅጥርናት እንክብካቤ እየተደረገላቸው ነው ያደጉት። ሁሉም እርስ በርስ ከመዋደድና ከመተዛዘን ውጪ ምርጫ አልነበራቸው። ሁሉም ቀረኝ የሚሉት ዘመድ ወዳጅ የሌላቸው የመንግስት ልጆች ነበሩ። ክፉን ደጉን አብረው ተቀብለው አብረው ሊያስተናግዱ ይኖሩ። ከብዙ ማህፀኖች ወጥተው በአንድ ሞግዚት ተቀፍ ያደጉ የመንግስት ልጆች ለነሱ የወለደ አይጥልም አይሰራም። ሁሉም በተለያየ ሰበብ የወለደውን ለመጣል ከተፈረደበት ወላጅ እቅፍ ተንሸራተው በመንግስት እጅ ሊወደቁ ናቸው። በማከሉ ሰፊ ቅጥር ግቢ ውስጥ ወይዘሮ ማሳደጊያ የተባሉ አንዲት ማጸነ ለምለም ወላድ ሴት ያሉ እስኪመስል የከተማው ህዝብ ሁሉንም የማሳደጊያ ልጆች እያለ ነበር የሚጠራቸው። እኔ ማንኝ ማለት የጀመረችው በንጉስ ተክለ ሃይማኖት ትምህርት ቤት በመጀመሪያ ደረጃ ተማሪ በነበረችበት ወቅት ነው። የማሳደጊያ ልጅ ነሽ አይደል ሊሏታል የክፍል ጓደኞቿ። አዎ ትላቸውና እርግጥ እኔ የማሳደጊያ ልጅ ነኝ ብላ ራሷን ጠይቃለች። መልስ እንደሌላት እያወቀች ጥያቄው ግን በውስጧ ማቃጨሉን አይተውም። ከአመት አመት አብሯት ዘልቋል። መወለድ ቋንቋ ነው አለችና ራሷን ለማሳመን ሞከረች። ትራስን የመሰለች የዋዕድ ዘመድም አለች። የምትወደኝ የምትንከባከበኝ እህቴ ስትል ቆየች። ይዋደዳሉ። ሲተዛዘኑ ሌሎቹን ያስቀኑ ነበር። አልፎ አልፎ እኔ የማን ነኝ የሚለው ጥያቄ ብቅ ሲልባት የእህቴ ማለት ጀመረች። የትራስ ትራስ ከማሳደጊያው ልጆች አንዷ ናት። ጸደይ የ11ኛ ክፍል ተማሪ በነበረችበት ወቅት ግን ድንገት በእንባ እየታጠበች ዛሬስ የማን ነኝ ብላ ጠየቀች። የእህቴ ትራስ ማለት አልቻለችም ነበር። ትራስ ከማሳደጊያ ማዕከል ወጣ ነበር ያኔ። ጣሊያን ሀገር የሚኖር አጎቷ አፈላልጎ አገኛትና ከመንግስት እጅ ተቀበላት። ውቅያኖስ አሻግሮ ይዟት በረረ። እኔ ማን ነኝ አለች ጸደይ ምርር ብላ እያለቀሰች። ትራስ እንባዋ ውስጥ ስትሟሟ እየታየቻት ነበር። ትራስ የለችም። ከሴቶች የመኝታ ክፍሎች በአንደኛው ካሉት ሶስት ተደራራቢ አልጎች አንዱ የጸደይና የትራስ ነበር። ጸደይ ከታችኛው፣ ትራስ ደግሞ ከላይኛው ተደራቢ አልጋ ላይ ነበር የሚተኙት። ዛሬ ትራስ የለችም። አልጋው ባዶ ነው። ከቀብር ሊመለስ የተዘጋጀ ቃሬዛ መስሎ ከላይዋ ላይ ተዘርግቷል። እሷ ከታች እጥፍጥፍ ብላ ነጋጠባ ማልቀሶ ነስሯ። ጸደይ ምነካ ተባለ። እርግጥ ትራስ ተወዳጅ ልጅ ነበረች። ሜዷ ሁሉንም አሳዝኗል። የጸደይ በሐዘን መቆራመድ ግን ብዙዎችን አነጋገረ። ሲያነጋግር ኖሮ ተዘነጋ። ምን እንደነካት የምታውቀው እሷ ብቻ ናት። ትራስ ብቻዋን አይደለም ወደ ጣሊያን ሄደችው። ብዙ ነገር ይዛ ነው። የጸደይን ደስታ፣ እርካታ፣ ተስፋ፣ መልስ ጠቅላላ ይዛ ነው የበረረችው። ጸደይን ከጥያቄዋ ጋር ትታት መልሷን ነጥቃት አውሮፕላን ተሻገረች። ጸደይ ትራስ ስትሄድ አብዝታ ተከፋች። ባዶነት ተሰማት። በድሏ ላይ ከንፈሯን ነከሰች። ትህትናዋን፣ ፍቅር፣ እንክብካቤዋን ይዛ ማዕከሉና አብሮ አደግ እህት ወንድሞቿን ተሰናብታ የተሻለ ነገር ፍለጋ ተሸኘች። ትራስ እያለቀሸች ሸኝታት ወደ ብቸኝነቷና ወደ ጥያቄዋ ተመለሰች። እኔ ማን ነኝ? አሁን የትራስ ማለት አችልም። የትራስ የነበረችበት ጊዜ አብቅቶ ነበር። እናም ሄዳለች። ሳቋን ይዛ ርቃታለች። ፊቷን አዙራባታለች። እረ እኔ ማን ነኝ ትላለች ጸደይ። መልስ ጠብ የሚያረግ ደረቅ ቀን አሳልፋ ሲመሽ አልጋዋ ላይ ጥፍጥፍ ብላ ትወርቃለች። መልስና እንቅልፍ ርቀዋት ትገለባበጣለች።
በስንጠርነካ እንዳደረጓት አባጨጓሪ አልጓ ላይ ጥፍ ዘርጋ ትላለች። ትራስ ብትኖርላት እንዲባሉንሽ ነበር። ከላይዋ ላይ ከተዘረጋው አልጋ ወርዳ ከጎኗ በተገኘችና ከመልሷም ከእንቅልፏም ባገናኘቻት ነበር። ሞግዚቷ ለሴቶች ያልጋ ድልድል ከመረጋቸው እነሱን ላይናታች ከመመደባቸው በፊት ጸደይ እንዲ ነበር ለሊቱን በሐሳብ ተውጣ ስትገላበጥ ምትገፋው እንቅልፍ ረቋት በብቸኝነት ብርድ እየተንዘፈዘፈች አንድ ለሊት ጥርሶቿ እርስ በርስ እየተንቀጫቀጩ ምርር ብላ ለቀሰች። ሳግ እየተናነቃት በጀርባዋ ተንጋላ ጨለማው ላይ ያፈጠጠች። አንድ ወንንጊቴ አረስማኝ አረተይለኝው አለች ያለቀሰች። የለኛው ፈጣሪው ይሁን የለኛው አልጋ ላይ የተኛችው ትራስ ማንኛቸው ለቅሷን ቀድሞ እንደሰሙ እርግጠኛ አልነበረችም። ትራስ ስስ የለሊት ልብሷን እንዳጠለቀች ከለኛው አልጋ ተስፈንጥራ ወረደች። ምንድነውሱ አለቻት በዳብሳ ልታገኛት እየሞከረች። የትራስ መዳፎች በእንባ የጨቀየ ጸደይ ፊት ላይ አረፉ። ጸደይ ምንሆንሽ አለቻት አልጋው ጫፍ ላይ እንደተቀመጠች። በጨለማ ውስጥ ጥፍጥፍ ብላ የተኛችው ጸደይ እቅፍ አርጋ ፈራው አለ ጸደይ አንገቷ ላይ ተጠምጠመ። አለሁልሽ ብላ ጥብቃ አቀፈቻት። ተረጋግታ እንድትተኛ ያባበለቻት እንደተቃቀፉ ሁለቱም በየተራጃቸውን ለእንቅልፍ ሰጡ። ጭኖቻቸው እርስ በርስ ተጋምደው በላቢው ረዙ ጥቶቻቸው ተጣብቆ ነበር። ትንፋሻቸው ተቀላቅሎ ጸደይ ስትነቃ ራሷን ትራስ ክንድ ላይ ያገኘችው። ደንገዝገዝ ባለው ብርሃን ትራስን ለማየት ሞከረች። አይኖቿን ግርበብ አርጋ ፈገግ ብላ ታያታለች። ፈገግቷ ከጉንጮቿ ላይ ጥንድ ስርጉዶች ሰርቷል። ጥሩ እንቅልፍ ተኛሽ አለቻት ትራስ በሹክሹክታ ወደ ጆሮ ጉንዷ ጠጋ ብላ። ትንፋሿ የሆነ ሙቀት ሊለቅባት እየተሰማት ቅንድቦቿን ከፍ ዝቅ እያደረገች ጸደይ ከዚያሽ ንጋት በኋላ ቀስ በቀስ ስትፈልገው የኖረችው መልስ እንዳገኘች ይሰማት ጀመር። የትራስ ነኝ አለች። ትራስ መሙያዋ ሆነች። ሲበርዳት ምታሞቃት ሲከፋት ስቃ ምታስቃት መልሷ ሆነች። የማን ነኝ? የትራስ ነኝ። አንዳቸው ለአንዳቸው የተለየ ትርጉም ያዙ። ይሄን የሚያውቁት እነሱ ብቻ ናቸው። እነሱና ጨለማው ብቻ። ይሄን ማንም አያውቅም ከጨለማው በቀር። ትራስ ወደ ጣሊያን ስትሄድ የጸደይ ባህዘን መኮራሙት እንቆቅልሽ ያልሆነበት ጨለማው ብቻ ነበር። ትራስ ሁሉ ነገሯን ይዛባት አውሮፓ ከተሻገረች አመታት አለፉ። ጸደይ መልሷን እንዳጣች ከጠያቂዋ ጋር ትምርቷን አጠናቀቀች። ዩኒቨርሲቲ ገብታ ተመርቃ ወጣች። ስራ ያዘች። የራሷን ኑሮ መምራት ጀመረች። ሚካኤል በፍቅር ሊከሳት መጣ። መልስ ሊሆናት ግን ሳይሆን ቀረ። እንዲያውም ሌላ ጥያቄ ጨመረባት። ወንድ ለኔ ምንድነው የሚል የትራስ ወሬ ደብዛው ጠፍቷል። መልሷን ይዛ ከተለየቻት አመታት ተቆጥሯል። ከጥያቄዋ ጋር ተታት አውሮፓ ከተሻገረሽ በኋላ በርካታ የህዝብ ጥያቄዎች መልስ አግኝቷል። ሁለት ሀገር አቀፍ ምርጫዎች ተደርጓል። የተሸነፉትም ፓርቲዎች ለህዝብ እንጂ ለሷ ጥያቄ መልስ ይዞ መምጣታቸውን አልተናገሩም። ከአመታት በኋላ የቤት ሰራተኛዋም የዝና የትራስን የጉንጭ ስርጉዶች ይዛ ይሄው መልስሽ እያለቻት ነው። ዳግም የማንም ብላ እንዳትጠይቅ እንኳንም የኔ ሆንሽ ያለቻት የገዛችላትን ሽቶ ይዛ እርግጥኔ ማንኝ ለሚለው ጥያቄ መልስ አግኝቻለሁ ስትል ራሷን ጠየቀች። ራሷም ለዚህ መልስ አልሰጣትም። መልስ አለማግኘቷ ራስ ምታት ፈጠረባት። የማትችለው ራስ ምታት። እኔ ያየው እንዲታመሽማ ትቼሻል ይደብ አለች ዝና። ትታታ ሊደችው ሳሎኑ ላይ ፍራሽ አንጥፋ አብራት አደረች። ጸደይ ጨለማ ውስጥ የማን ነኝ ለሚለው ጥያቄ መልስ ፍለጋ ፈራ ተባያለች። ከመኝታ ቤቷ ወጣ ሳሎኑ ለተነጠፉ ፍራሽ በስስ ፒጃማ ተጓዘች። እየተንቀጠቀጠች እጆቿን ወደ ዝና ላከች። ጡቶቿ ምድጃ ሙሉ ፍም የነኳ ያልነበረ ነዘራት። ሁለመኗ ተሸማቆ ወደ መኝቷ ተመልሳ ስታለቅስ አነጋች። ቀሪዎቹን የህይወቷ ሌሊቶች ስታለቅስ ታሳልፋቸው ዘንድ የተፈረደባት ያህል ተሰምቷታል። ቀናት ቢታከኩም ቀኑም በራስ ምታት ለሊቱም በእንባ ከማሳለፍ ያዳናት አልነበረም። አራተኛው ለሊት ግን ከሁሉም የተለየ ነበር። እንባዋ ተሟጦ አልቋል። ዝም ብሎ ይተናነቃታል። ረጅም ለሊት፣ የማይገፋ ለሊት፣ ወጀብ የበዛበት መኝታ ቤቷን ያጥለቀለቀው ጎርፍ አልጓን ከወዲያ ወዲህ ያላጋ ይንጣታል።
የማይረጋ ማዕበል ያናውጣታል። ካልጓ ተስፈንጥራ ከመኝታ ቤት ወጣች። ሳሎኑን ማዕበል አልደረሰው ይረጋ ጨለማ ነው። ጨለማው ውስጥ የቤት ሰራተኛዋ ይዝና ፍራሿ ላይ ተኝታ ታንቆራፋለች። ጸደይ የተንቀጠቀጠች በርከክ ብላ ብርድ ልብሱን ገለጥ አደረገችው። በስመ አብ ወልድ አለች ዝና ብንን ብላ እጅና እግሯን እያወራጨች። ባለፈው ሌሊት በጨለማ የመጣባት ሰይጣን መመለሱ ገብቷታል። ጸደይ መልስ እስክትሰጥ ፋታ አልነበራትም። ስለታም ብረት መሃል አናቷ ላይ ሲያርፍ ይሰማታል። የደም ጎርፍ መላ ሰውነቷን እያጠበ ወደ ሌላ ጥቅጥቅ ጨለማ ይዟት ሊጋልብ ይታገላል። ውድ ቤተሰቦች በቀጣይ ደግሞ ከእቁና ከዚህ ቀደም በርካታ የምትወዱትን ስራዎች እኔም ወደ እናንተ ያደረስኳቸውን ስራዎች ከደረሰን ከመንግስቱ መራጺውን ቢታቢቱን ቆይበት። ፈልጎ የነበረውንም ባይሆን ተመሳሳዩን አግኝቼ ገዝቼ ሶጣ ወቃማው የማለዳይ ዋሽንግተን ዲሲ አየር ተቀበለኝ። ከመኖርበት ሌላኛ ሀገሪቱ ክፍል ለስራ ጉዳይ ነበር ባለፈው ሳምንት ዲሲ መጣሁት። ከአንድ ሳምንት ቆይታ በኋላ ነገ እሁድ ማታ ተመልሼ ስለምበር ለተገነጠለው የጉዞ ሻንጣ ምትክ ገዝቼ ወደ ሆቴሌ ልመለስ የጠራሁት ታክሲ እስኪደርስልኝ ድረስ አንድ ወዳጅን ስልክ እያወራው ተቆንኩበት ስፍራው ግን ነበር የገጠመኝ። ጥቂት እርምጃዎችን ራቅ ብሎ ከቆመ ሽንጣም ግዙፍ ጥቁር መኪና ጋር በግማሽ የተከፈተ በሩን ይዛ ወደ እኔ የምትመለከት ሴት ቀልቤን ስለሳበችው እኔም አተኩሬያት ጀመር። ስልኬን አውርቼ ጨርሼ በታክሲው መዘግየት በስጨት እያልኩ እያለ ያቺ ሙሉ ሰውነት ያላት የቆዳ ቀለሟ ወደ ቢጫነት የሚያደላ ረዘም ያለች ሴት ቡናማ ሰፊ መነጽሯን ካይኖቿ ላይ ያነሳች ፈገግ ብላ ወደ እኔ እየተራመደች "መቼም ተሳስቼ አይሆንም" አለችኝ ቀኝ እጇን ለሰላምታ እየዘረጋች። ግራ በመጋባት ውስጥ ሆኜ እኔም እጄን ለሰላምታ ዘረጋሁላት። ለስላሳ እጇ ቀኝ እጄ ውስጥ እያለ ፈገግ እንዳለች "ሚካኤል ነህ?" አዎ ግን አላወኩሽም አልኳት። ምታውቀኝ ነበር የሚገርመኝ። ልክ ነው ብዙ ተለውጫለሁ። እናቴም ብትሆን ምታስተውሰኝ አይመስለኝ። የሚገርም ነው እዚህ በአድ ምድር ላይ በዚሁ በቃማቀ በድንገት የድሮ ጓደኛን አገኛለሁ ብዬ ላስብ አይደለም ላልም አልችልም። ይህ ድንገት የመገጣጠም ነው ብዬ ልለፈው ወይስ ምን ብላ አይኖቿን ከአይኖቼ ሳትነቅል "ኦ ስሞል ወርልድ ቢታኒያ ነኝ" አለችኝ። መጥቶ የቆሞ ታክሲን ችላ ብዬ "ኦ ይቅርታ በፍጹም ላስታውስሽ አልቻልኩም እባክሽ እርጅኝ የተውማቅሽ" እጆቿን አጣምራ ፈገግ ብላ "እንዴ የት ልበል አዲስ አበባ ኮሜርሻል ኮሌጅ ወይስ" ብላ ምንትታ "ናዝሬት ቤኒሲዮንሽ" አለችኝና በሳቅ ደከመች። አይኖቼን ከአይኖቿ ላይ ሳልነቅል ትውስቴ እየተገጣጠመ መጥቶ መልክ ይዞ ከፊቴ ሲገተር ግራጄን በግርምት አፌ ላይ ጭኜ አይኖቼን እንደፈጠጡ እዴ ቢታ ነኝ እንዳቲ አልኳት። ሰርፕራይዝ ቢታ ነኝ። ሁለት እጆቼን ዘርግቼ በፍቅር አቀፍኳት። ስለእውነት ነው የምለው እንባ ያቀረሩ አይኖቼ ውሃቸው ተዘርግፎ ሊፈስ ጫፍ ላይ ደርሶ ነበር። "እንዴ ታዲያ ቢታቢቱ አትይኝም ነበር?" አልኳት። ቢታኒያን ማቃት ገና የመጀመሪያ አመት የንግድ ስራ ኮሌጅ ተማሪ ሆነን ነበር። እርሷ የማርኬቲንግ እኔ ደግሞ የፐርሶናል አድሚኒስትሬሽን ተማሪ ሆነን ሳለን በኮሌጁ የኋለኛው በር በኩል ሲወጣ በስተግራ በኩል ወደ ሜክሲኮ አደባባይ የሚወስደውን መንገድ ይዘው ከፍ እንዳሉ ቀንቀን ቡናና ሻይ ማታና ሌሊቱን ደግሞ አረቄና ቢራ ከሚቸረቸርባቸው ቤቶች ውስጥ በአንደኛው እንዳቅማችን ሳምቡሳ ለመብላት
ወይ ሻይ ቡና ለመጠጣት ዞቻችን ግን ሲጋራ ለማጨስ እንገናኝ ነበር። ትዚለኛል ቢታኒያ በጣም ቀጭን ስጋቅ በመተባል አይነት ረዘም ያለች ወደ ቢጫነት የሚያደላ ከለር ያላት ቢመዘን ከሌላ ሰውነቷ በላይ የሚከብደው ረጅምና ብዙ የተፈጥሮ ጸጉሯን ቡናማና አረንጓዴ ቀለም ቀይታ መቀባት የምትወድ ቀሽቃዣ የሚለው ቃል የማይገልጻት ከውካዋ ጥላቢስ ወጣት ነበረች። ባለረጅም ማንገቻ ቄንጠኛ ትንሽዬ ቦርሳዋን እንዳጠና ቀጥ ብሎ ከረዘመው ቀጫጫ ቁመኗ ላይ ቁልቁል ለቀ በቀጭን ስጋ አልባ ፊቷ ላይ የተሰካች ትንሽዬ የአይን መነጽሮቿን አረጋ እየተቻኮለች ከካፌው ትገባና ግራቀኝ ገልምጥ አርጋ ምታቆን ሰው ባይኖቿ ትፈልግ ነበር። ታዲያ ከዚህ በፊት አይቻት ስለነበር የምትፈልገው ስለገባኝ አንድ ቀን ጠረጴዛ ላይ በጋዜጣ ተሸፍኖ የነበረው ላይተር ብድግ አድርጌ እጄን ስዘረጋላት ፈገግ ብላ ወደ እኔ እየተራመደች ቀርባኝ በአንድ እጇ ከቦርሷ ውስጥ ከርሷ የሚቀጥኑን ሮዝመን ሲጋራ ለማውጣት እየተጣደፈች በአንድ እጇ ላይተሩን ልትቀበለኝ እጇን ስትዘረጋ ላይተሩ ከመሬት ወደቀ። በተቀመጥኩበት ጠረጴዛው ስር የገባውን ላይተር ጎንበስ ብዬ አንስቼ ቀናስክል ሩቡን የትንባውን ጫፍ ቆርጣ እየጣለች በለኮስኩላት የላይተር እሳት ከትንባው ፍቅሯ ጋር ተገናኘች። አይኖቿን ጨፍና በቁሟ በረዥሙ ጭሱ እንኳ ጠሽ በኋላ አመስግናኝ አጠገቤ መቀመጥ ትችል እንደሆነ ጠየቀችኝ። ወንበሩን ሳብኩላት። ደጋግማ የሳበችውን ጭስ ወደ ውጭ እየተፋች ባይነው ቃሉ የምን ተማሪ ነህ? እኔ የገበያ አስተዳደር ተማሪ ነኝ። ቢታኒያ እባላለሁ አለችኝ። የምማረውን የትምህርት አይነት ነግሬያት ስሜን ሚካኤል ስላስተዋውቂ ስጋ አልባ ደረቅ ጣቶቿን ጨበጥኳቸው። አስተናጋጁን ሻይ በሎሚም እንዲሰጣት ተናግራ ላንተስ ምን ይምጣልህ አለችኝ። ምንም አልፈልግም በቅርብ ነው ሻይ የጠጣሁት አልኳት። ወንበሩን ወደ ኋላ ሸርተት አርጋ ተመቻችታ እየተቀመጠች አንዲት ፍሬ ብቻ የጎደልላትን የሮትስመን ሲጋራ ፓኬት ከፍታ ወደ እኔ እየዘረጋች በአይኖቿ ጋበዘችኝ። አላመነታውም። ወጣ ካሉት የትንባው ጥቅሎች አንዷን ስቤ በጣቶች እያፍተለተልኩ የጀመረችውን ጨዋታ እየሰማው ከጠረጴዛው ላይ እሳቱን አንስቼ ከከናፍሬ መካከል የተዳመረውን ቀጭን የትንባው ደመራ ለኮስኩት። ቢታኒያ ስታወራ ወደሚያደምጣት ሰው ረዥም አንገቷን ሰገግ አድርጋ እጇን እያወናጨፈች ነው። አልፎ አልፎ ትንሽዬ የአይን መነጽሯን ወደ ላይ ከፍታ አድርግና ሰልካካ ፍንጫዋን ዳበስ አድርጋ ጨዋታውን ትቀጥላለች። በዚህ ለመጀመሪያ ጊዜ ቁጭ ብለን በትንባው ጭስ ታፍነን በተጫወትነው ጨዋታ መድረኩን ገዝታው የነበረው እሷው ነበረች። አንድም ሳላቋረጣት ስለ ራሷም ስለ ሌላም ብዙ ነገር ከሚገባኝ በላይ ነበር የነገረችኝ። በዚህ መካከል በተከታታይ ሮትስማን ሲጋሯን እየመዘዘች ካናቱ ላይ ሩቡን ያልቆርጣ እየጣለች ለኩሳ ማብደኗን አላቋረጠችም ነበር። በሶስተኛው ቀን ይመስለኛል አሮጌ ባንድ ወቅት ቡናማ ቀለም የነበራት ከአገልግሎት ብዛት ግን ወደ አመድም የተቀየረችውን ጫሜን እያስጠረኩ ከሊስትሮ ጋር ሳውራ ድንገት አጠገቤ ደርሳ ሚኪ ተገኘ አለችኝ። በግራ እጄ ጣት መሃል ይዣት የነበረችውን ቁራጭ ሲጋራ ሳብኩና ከመሬት ጥዬ እየደፈጠጥኩ ቢታ ማይ ኒው ፍሬንድ ስል በሰላምታ አቀፍኳት። ክላስ ጨረስክ ወይስ አለ ከዚህ በኋላም አለችኝ። በጋዜጣ ተጠቅልሎ በስስ ላስቲክ ውስጥ አድርጋ ያዘችውን የጫት ጥቅል እያሳየችኝ አንድ ክላስ አለኝ በኋላ ላይ ግን ተይው አልገባም። ምን ነው ና ንቀመጣ የምትሰራው ከሌለ እርቦኛል በእናትሽ ቁርስም አልበላሁም እኮ። አይኖቼ የቅጠሉ ጥቅል ላይ በመቁለጭለጭ እንደፈሰሱ ነበር። ምሳ ጋበዘችኝ። መስከረም ዙሪያ ወደሚገኘው ተከራይታ ወደምትኖርበት ሁለት ክፍል ቤት ውስጥ ሄደን ከተነጠፈው ንጹህ ምንጣፍ ላይ ተቀመጥን። ንጹህ ቤት አለሽ አልኳት ዙሪያ ገባው እያማተርኩ። አመሰግናለሁም ሳትልኝ እኔ መኖር የምፈልገው ምን አይነት ቤት ውስጥ እንደሆነ ታውቃለህ? አፈር ቤት ውስጥ በቃ አፈር ወለል፣ ግድግዳው ደግሞ የቀለም ያልተቀባ። ካፏ ነጥቄ ታዲያ ለምንኛ ቤት አትመጭ አልኳት።
የሚጠጣው ኋላ ማቅረብ ጎንበስ እንዳለች ሆዷን በእጁ የዛ ተንፋሽ ሲያጥራ ድረስ ፍርፍር ብላ ተሰቅ ጀመር። ከሳቋ ብዛት የተነሳ አይኖቿ አምባ በእንባ ስለሆኑ መነጽሯን አውልቃ አይኖቿን እያባበሰች ከመልስ ፍጥነት እኮ ነው እኔ የገረመኝ። ሁኔታዋ እኔንም አስቆኝ። ከቀዳችሁ ላይ ግማሽ ያልጠጥቼ እና ምን ላድርግ ምን ቀየር ብዬ ነዋ። እየቀለፍኩ እንዳይመስልኝ ግን አላርጂ አለብኝ። ወይን እኮ አፈር ከሽተቴ በጣም ነው የምታመመው። ይህ ቆዳዬ ማበጥ ይጀምራል አለችኝ። እንደኔ ተለምጆ ያለሽላት አስቤ ተውኩትና ወለሉ ላይ ካረገችው የትንባው ፓኬት ውስጥ አንድ ፍሬ ስቤ ስለኩስ ከጎኔ እየተቀመጠች ግራኝ ነህ እንዴ ስትል ጠየቀች። ያው ምግብ ስመገብ ብቻ ነው በቀኝ ብዬ መለስኩላት። ጠርቼ የነበረው ታክሲ ስቆይበት ተቆጥቶኝ ጥሎኝ ስለሄደ ከግማሽ ሰዓት በላይ ቆመን ካወራንበት ስፍራ ስልክ ተቀያይረን በማግስቱ ቤቷ ልትጋብዘኝ ተቃጠርንና ልንሰነባበት ስንል ቆይ ናና ትንሿ ልጅ ላስተዋውቅ ስትል ወደ መኪናዋ እጄን ይዛኝ ሄድን። በግምት 7 ዓመት የሚሆናት ቆንጅዬ ጸጉረ ረዥም ልጅ ከኋላ መቀመጫ ላይ ሆና እንቅልፍ ይዟት ሄዷል። ኤፊ ስሊፒንግ እያለች ልትቀሰቀሳት ብትነካካት ለአመል አይኖቿን ገልጣ ተመልሳ አይኖቿን ከርና ዝም አለች። በቃ ትተኛ ነገ ተዋወቃታለሁ ጸጉሯ ደግሞ ያንቺ ነው እባክሽ አልኳት። አፍሮዴት ትባላለች 4ኛ ልጄ ነች። እዚህ የጥርስ ቀጠሮ ነበራት ለዛ ይዣት መጥቼ ነው ዛሬ አለችኝ ወደ ክሊኒኩ በጣቷ እየጠቆመች። በማግስቱ ለመገናኘት ቀጠሩ እንደያዝን አስረግጠን ተነጋግረን ዘለግላሉ ሴኮንዶች ተቃቅፈን ቆይተን ለለቱ ተሰነባበትን። ጠርቼ የነበረው ሌላኛው ታክሲ ሲመጣልኝ ሻንጣዬን ከኋላ ኪስ ውስጥ አድርጌ እኔ ከኋላኛው ወንበር ላይ ተቀምጬ ወደ ሆቴሌ ጉዞዬን ስጀምር የስልክ ቁጥሮቼን ነግሬያት ወደ ስልኬ ላይ ደውላ ስለነበር ከስልኬ ማህደር ውስጥ ቁጥሯን ልቋጥር ስሟን እንዲህ ስል ጻፍኩት፣ ቢታ ቢቱ። ሆቴሉን ለቅቄ ወጥቼ ወደ ቢታንያ ቤት እስክሄድ ባለው ጊዜ ውስጥ የቀየርኩትን አሮጌ ሻንጣ ለመጣልና ሂሳብ ለመዝጋት ከሆቴሉ እንግዳ መቀበያ ክፍል ስወርድ የሚያስጎመዥ ብሩህ ሞቃታማ ማለዳው ወደ ውጭ ጋብዝ ነበር። ሂሳቤን ከፍዬ ደረሰኝ እስኪያዘጋጅልኝ ድረስ አሮጌውን ሻንጣ የምጥልበትን ስፍራ ስለጠቆመኝ ወጥቼ መራመድ ጀመርኩ። ጥርት ያለ ሰማይ፣ ለብ ያለ አየር፣ ለስላሳ ነፋስ እንደዛ ነበር። ስመለስ ከበረንዳው ላይ ወንበር ስቤ ከማለዷ ጅምብር ስር ተሰጣው። ከዚች ሀገር ሁሉ የሚገርመኝ ሲበላ እንጂ ሲሰራ ብዙም የማይለው የዚህ ሀገር ዜጋ ከምግብ ጋር ያለው ፍቅር ነው። በአንድ ንግድ ቤት በሚበዛበት ሰፈር ውስጥ ሆነ ተብሎ ቢቆጠር ከምግብና መጠጥ ጋር ቀጥተኛ ግንኙነት ያላቸው ንግድ ቤቶች በቁጥር ልቀው ይገኛሉ። የፀሐይ መነጽሬን ከአይኖች ላይ ደንቅሬ በጀርቤ የማለዳዋን ፀሐይ እየጠጣው ቢታ መታ እስክትወስደኝ ድረስ ስልኳን እየጠበቅኩ ከሁለት አስርት ዓመታት በላይ ወደ ኋላ በትዝታ ነጎድኩ። ቢታንያ በቁልምጫ አጠራር ቢታ ወይም ቢቱ አሊያም በእኔ ቅርበት የፍቅር አጠራር ቢታ ቢቱ፣ በወፋፍራም ረዥም ጸጉሯ ቁጥር ልክ ሐዘን የተሸከመች ወጣት ነበረች። ቢታንያ ለእናቷም ለአባቷም አንዲት ልጅ ነች። 5 ዓመት ከሆናት ጀምሮ የኖረችው ከአባቷ እህት አክስቷ ጋር ነበር። ከተዋወቅንበት ቀን አንስቶ ከቢታ ጋር በሳምንት አንዴ ወይም 2 ጊዜ በቤቷ ሄደን እንቀመጣለን። ያቺ ከአንድ የሀብታም ግቢ በጥቂቱ በምታንሰው የንግድ ሥራ ኮሌጅ ውስጥ ሰው ልጠፋፋ ቢልም ስለማይችል እሷም እኔም ግቢ ውስጥ እስካለን ድረስ ደግሞም በየዕለቱ መገናኘታችን አይቀርም ነበር። በአንድ ሴሚስተር ረፍት ላይ ባለ የሳምንቱ መጨረሻ ቀን ከቤቷ ውስጥ ሆነን ቀጭን ሰውነቷ የሚያኝበት ሰፊ ጥቁር ቱታ ውስጥ ተከታ እንደ ወትሯችን ቁጭ ብለን በግራ እጇ አመልካችና መካከለኛው ጣት መሃል ሲጋሯን ይዛ በቀኝ እጇ የምትወደውን የሙዚቃ ሲዲ አልበም እየፈለገች ወላጆችሽ የት ነው ግን ያሉት ቢታ ስለ ጠየቅኳት ጥያቄ ሙዚቃውን እያስጀመረች እንዲህ ስትል መልሳ ጠየቀችኝ። የት ያሉ ይመስላል? መልስ አልሰጠዋትም።
አተኩር ያያዩት አንድ የቀጠል ግንጣይ ከፊስታል ውስጥ ስቤ መመልመል ሲጀምር በህይወት የሉም በላይን ከሙዚቃው ቅኝት ጋር ብዙ ጸጉሯንና እንደሚቀበዘበዝ በበራው ውስጥ እንደጠፋ ሰው ሰላምና ረፍቴን አፈቆ አይምሮዋን ያዘው ራስ ቀሏን መሸከም ያልከበደው ረጅም አንገቷን ወደ ግራና ቀኝ እየወዘወዘች ማዚም ቀጠለች። ዜማው እስከዛሬ ድረስ ከግጥሞቹ ጋር ጆሮ ላይ ይሰማኛል። ስቲቭ ሚለር ባንድ የሚጫወቱት ጆከር የተሰኘው ተወዳጅ ዜማቸው ነበር። አም ጆከር I'm a smoker. I'm a midnight talker. I'm sure don't want to hurt no one. ሙዚቃው ስኪያልቅ ጠብቄ ቀንጥሼ በእጄ መዳፍ ውስጥ የሞላውን እርጥብ ቅጠል ሰጠዋት። ቅጠሉን በጠባብ አፏ ውስጥ ቀስ በቀስ አስገብታ ስጋ አልባ ጉንጯን በአንድ ጎን በኩል በቅጠል አሳብጣ ምንጣፍ ላይ ከተበተኑት የትንባው ቅጠሎች አንዱን አንስታ እንደ ልማዷ ጫፉን ሩብ ያክል ቆርጣ ጥላለት ለኮሰችው። ድምፁ ጠፍቶ ምስሉ ብቻ ወደሚታየው ቴሌቪዥን መስኮት ላይ አይኖቼን ለጥፌ ቀጠሌን እያመነዠኩ ይያለው ድንገት እኔ ምን ተፈራለ አለችኝ። ማለት አልኳት የጀመረችውን ሲጋራ እንድትሰጠኝ እጄን ዘርግቼ ለመክሰም ጥቂት የቀረው ሲጋራን አቀበለችኝ። ማለቴ በህይወት መፈራው ነገር ምንድነው? ለምሳሌ እኔም ጠይቀኝ በጣም ፈራው ነገር ዝምታ ነው። እዚህ ግቢ ውስጥ ስከረ የውድርኩት ነገር ጫጫታና ግርግሩ ነበር። አሁን ግን ሁሉም ተከረው ስለለቀቁ ነው መሰለኝ ጥጥ ያለመጣው አለችኝ። መገረሜን ልገልጽላት ስዘጋጅ ቀጠለችና ስንሳት ሆነ ብላከለች። ማሰሪያው ተበጥሶ ኪሴ ውስጥ የሚይዘው ሰዓት አውጥቼ ልኩን ነገርኳት። እየመሸ ነው እባክህ ሲመሽ ደስ ይለኛል እባክህ ስራ ገባለሁ እኮ በአንተ ጨርሰና ፍራሹን አድርግ እኔ ተጣጥሜ ልምጣ ብላይም ድጋለች። ሻክ ያዘው ፔርሙዝ ውስጥ ጨልጣ ራሷ ብርጭቆ ላይ ቀርታ ሻይ አልቆል ልጣ አይደል አለችኝ። ፉት ያልኩትን ውሃ እየዋጥኩ ባሉታ አንገቴ ነቀነኩ። የምትዋኝበትን ቱታ ሳታወልቅ ክፍቱን ጫማ እንደተጫማች ፎጣ ይዛ ለመታጠብ ስትመጣ ስልክ እያወራች ነበር። ቢታ ስትቀምና ስትጠጣ መጠኗን የተመለከተ ሰው that the size matter ለሚለው እድሜ ጠገብ ጥያቄ መልስ ያገኛል። ኦ ቆዩ አይደለም ይቺ ይቅርታ ልጆችን ቴክየር ማድረግ ነበርብኝ። አራል ቆየሽም በሌላ አነስ ያለ ነጭ አውቶሞቢል ነበር የመጣችው ወዳሁን መልሻችሁ ነው። ከስከዚ የሚለው የመኪናው ውስጥ አየር ከማለዳ ጻይ ስር ብዙ ለቆየው ጥቁር ገላ መልካም ስሜት ይፈጠር ነበር። ቢታ ብዙ ነገሯ ቢቀያየርም አንድ ነገሯ ግን ዛሬም ማብራት ካለበት አለ መሳቅ አለመቻሏ። ፈገግት ሊሆናል እንጂ ከልቧ ስትስቅ ማየት የገጠመኝ አንድ ቀን ብቻ ነበር። አገር ቤት እያለን ለመጀመሪያ ጊዜ ቢተወሰደችን ቀን ለአፈር ቤት ናፍቆቷ በሰጧት ምላሽ ተገርማ እንባ አስኪረግፍ የሳቀችለት በቃ ያን ነው የማቀው። ከሃያ አመታት በኋላ ዛሬም ረጅም ቁመኗ ንብርብር ስጋው ጡት ከሱስ ወደ ኢየሱስ ተሸጋግራ ከአፍሪካ ወደ ሰሜን አሜሪካም ተሻግራ ከብቸኝነት ወደ እናትነት በስታ ፈታ ብላ ስትስቅ ቢያንስ እስካሁን አላየኋትም። በምቹ አውቶሞቢል ውስጥ ተቀምጠን በወጣትነት ትዝታውሪ ተጠምደን ስለ ከሌ ሰምተ ታውቂያለሽ ውይ ከሌ እኮ ሞተ እገሊት እዚህ ነች እየተባባልን በሰፊው ጎዳና ላይ በድምጽ አልባ ተሽከርካሪ ፈሰስን። ከግማሽ ሰዓት በላይ ከተጓዝን በኋላ ነበር ቤቷ ደረስነው። መኪናዋን ከትልቁ ቪላ ቤቷ ፊት ለፊት ለጥፋ ያቆመች ማታ ስንት ሰዓት ነው በረራ ሚኪ አለችኝ። ከተሽከርካሪው እየወረድን ምን ባክሽ ትንሽ ዲሌ ሆኗል ምን ባክሽ 8:50 ፒኤም ላይ ነበር አሁን 9:35 አርጎታል አንድ 3 ቀን አራዝም ብላ ሸፈረኝ አልክ አለችኝ። የሳሉኑን በር እየከፈተች ቀድማኝ ገብታ ነገርሽ የለም ነገ ይግድ መድረስ አለብኝ ለአምስት አመታት ስመኝ የነበረው እንዲያመልጠኝ አልፈልግም የሚያምር ቤት አለሽ ደሞ ባይዘው አልኳት ወንበር እየሳበችልኝ ይያለ። አመሰግናለሁ ቆይስ ጉብኛለሁ ትንሽ አረፍ በል ሚኪዬ ጃኬት ነው ልቀው በጣም ይሞቃል ዛሬ ዋላምጣለ
ይረለ አልኳት ፈገግ ብዬ በፈገግታ ጻፈውን እየመለሰች በስመ ቢራ ይጠፋ አለችና ወደ ማቀዝቀዣው ስትራመድ ጃኬቴን ለማውለቅ እንደቆምኩ በግቢው የጀርባ ክፍል ወደሚጫወቱት ሶስት ሴት ልጆች አይኖቼን ወረወርኩ። አንዷ ትናንትና ከቢታ ጋር ያዩት ልጅ ነበረች። ጅዋጅዌ ላይ ተቀምጣ በሌላኛው አቷ ተገፍታ እየተወዛወዘች እንደናቷ ረጅም ጸጉሯ አየር ላይ በስሱ ንፋስ እየተበተነ ተሰቃለች። በድሚ መካከለኛ የምትመስሏ ደግሞ ከፊት ለፊቷ ትልቅ የመልበሻ መስቶት አስቀምጣ ጆሮቿን በማዳመጫ ደፍና ዳንስ ተለማመዳለች። የኔ ንብዶች ያየልኝ ነው አይደል? አለችም ቢታንያ በአረንጓዴ ጠርሙዝ የተሞላ ፈሳሽ ከፍታ ከጠረጴዛ ላይ ያስቀመጠች። የሚገርም ነው ሶስቱም ካንቺ ጋር በሁለት ነገር ይመሳሰላሉ፣ ቢያንስ በረጅም ጸጉራቸውና በመቃንገታቸው። በያት ጀንዘርግቼ የቢራ ጠርሙዙን መቃንገት ጨበጥኩት። ስሞል ወርልድ ነው ያለችው ቢታ ትናንትና መገናኘታችን ገርማት። እኔ ደግሞ ዛሬ ተንጣለለ ሰፊ ቤቷ አስደንቆኝ ልብሷን ቀይራ ደረጃውን እየወረደች ያለች መደነቄ ባፌ በኩል ፈሰሰና ቢግ ሃውስ አልኩኝ። አናገርከኝ ሚኪ ጥየጠፋ አይደለ አለችኝ። አንድ ቅድቅ የወደ ውስጥ አፍስሼ ጨረስኩት የቢራ ጠርሙዝ ጠረጴዛ ላይ የሚያስቀመጥኩት። ምን ትጠፊያለሽ በሀያ አመትሽ ተገኘሽ እንጂ ይህ ቢራ ግን ቀጭን ነው አንቺ አልኳት። ፈገግ ብላ እያየችኝ ተራምዳ መስኮቱን ከፍታ ሌዲስ ኑ አጎታችሁን ሰላም በሉ አለቻቸው በእንግሊዘኛ። Small world, big house, many children, but none alcoholic beer. Coach, በረንዳው ላይ ካሉ ክብ ጠረጴዛዎች ደግፍ ብለን እየጠጣን እያለን ነበር ታክሲ ውስጥ ጀምራልኝ የነበረውን ጨዋታ የቀጠለችው። ጸባቸው ምን ነበር ግን አልኳት። አላውቅም፣ እስከዛሬም አልገባኝ። በአንድ ዓመት ባል ምሽቀን ግን እነርሱ ከመኝታ ቤት ሆኖ እኔ ደግሞ ከጎናቸው ካለሽ ክፍል ውስጥ ተኝቼ ሲጨቃጨቁ ሰምቻቸው ነበር። አባቲ በጤናሽም አይደለም ሲላት እመነኝ እውነቴን ነው የምልህ ሃይ ስኩል እያለሁ ይወደኝ ነበር፣ እኔ ግን ምንም ስሜት አልነበረኝም። ከዛ ውጪም ማቀው ነገር የለም። ያገኘኝስ ከነክብር አይደለም ወይ? ከዚህ በላይ ምን ምስክር አለ እያለች ታለቅስ ነበር። አባቴ ግን ምንም ሲናገር አልሰማሁት። ትንሽ ቆይቶ እናቴ እያለቀሰች ታቀስታለች፣ እንደምትወዱት ነግሯለች። በጥፊ ሲመታት ይሰማኛል ታውቃለህ። እርሷ እያለቀሰች ትለፈልፋለች። ለቅሷ የደስታውን የስቃይ አላቅም። ከዛ የመሳሳም ድምፅ ደግሞ መልሶ ይሰማኛል። እናቴ ስሙን እየጠራች ታለቅሳለች፣ ትለፈልፋለች። ትንሽ ቆይቶ ሁሉም ነገር ደግሞ ጸጥ ይላል። እኔም አይኖቼን ከድዬ የትንሿ ልቤን ትረታ በጨለማ ውስጥ ለራሴ እያደመጥኩ እንቅልፍ ይወስደኛል። በቀጫጭን ጣቶቿ መካከል ይዛ የነበረውን ሲጋራ ገድላ ጭሱን እየተፋች መጣሁ ብላኝ ሄደች። በመስታወት ግድግዳ ውስጥ አሻግሬ ወደ ውስጥ ስመለከት ቢታን ከአንዱ ጠምሻ ነጭ ወጣት ደረት ላይ ተለጥፋ ስትደንስ አየኋት። ይህ ምሽት ክበብ የቢታ የሥራ ቦታ ነው። ከሊኗ ሸሽታ የምትደበቅበት፣ ከክፉ ትዝቷ ርቃ በጫጫታና ውካታ ውስጥ የምትሸሸግበት፣ ከልጅነት ሰቅጣ ጩነቷ በትንባው ጭስ ውስጥ የምትከለልበት፣ በአልኮል መጠጥ ባህር ውስጥ የምትዋኝበት ማምለጫ ዓለሟ ነው ሥራዋ። ሥራዋ መተዳደሪያ ብቻ አይደለም፣ መደበቂያ ምሽጓም ጭምር እንጂ። ሰው በአንድ ሰዓት ውስጥ በአፍታ ልዩነት ሁለት ጥግና ጥግ ያሉ ባህሪያቶች ሊያሳይ እንዴት እንደሚችል እየተገረምኩ ነበር። አሻግሬ ሳያት የነበረው ነፍሷን አታውቅም። በቁመት ከማትተናነሰው ረዥም ጡንቻማ ነጭ ወጣት ላይ ተለጠፋ በሙዚቃው ትወዛወዛለች። ረዥም ጸጉሯ ከጀርባዋ ላይ ዘፍ ብሎ እርቃን ወገቧን ሸፍኖላታል። አገጯ ከጉረምሳው ትከሻ ላይ ተደግፎ ቀኝ እጇ ወገቡን አቅፏል። ግራ እጇ መጠጥ የተሞላ ሽንጣም ብርጭቆ ጨብጧል። የአጋንንት ቤት አምልኮ ከመሰለው የምሽት ክበቡ የውስጥ ትዕይንት አይኖቼን ነቅዬ አካባቢን ቃኘው። ባዶ የሆነ ጠረጴዛ የለም። መጸዳጃ ቤት መሄድ ብፈልግም የቢታን ቦርሳ ያለበትን ጠረጴዛችንን ጥዬ መሄድ ስለማልችል ሌላ ቢራ ዝዤ ቢታ ወዳጫወተችኝ የልጅነት ስቃይዋ በሀሳብ ተወሰድኩ። ታዲያ አንድ ቀን ጠዋት ላይ ታውቃለህ፣ እጅግ የምረረ ጭቅጭቅ ላይ ነበሩ። አባቴ ይጮሃል ይጮሃል ይለፈልፋል ነው የምልህ። እናቴም የወትሮ ልምምጧን ተወጥታ አድርጋ አብደሃል፣ ዘመድ አታል፣ ተወኝ ተወኝ በቃ እያለች ትንሰቀሰቃለች።
ቀስ ይያልኩ ወደ መኝታ ቤት ስገባ አባቴ ልብሶቹን ሻንጣ ውስጥ እየከተተ እናቴ ረጅም ሸሚዝ ለብሳ ኮገባ በታች በውስጥ ሱሪ ብቻ ቆማ ረጅም የተበተነ ጸጉሯን ወደኋላ ለማሰር እየሞከረች በእንባ የታጠበ ፊቷን አጥቁራ በንዴት ትጮሃለች። አባቴ ዞር ሲል አየኝና ሂጂ አንቺ ሂጂ ውጪ ከዚህ ሲል ተቆጣኝ። ግን በጣም ደንግጬ ስለነበር ፍዝዝ ብዬ ከመቆም ውጪ አልተንቀሳቀስኩ። በኋላ እናቴ ማይታይ ኖሩ ነይ ቢታይ ብላ ልታቅፍኝ ወደ እኔ ስትራመድ አባቴ ድጋሚ ዞሮ ውጪ ከዚህ ያላልኩሽም ሲለኝ ከፈዘዝኩበት ባንኝ ሮጭ ካልጋ ስር ተደበቅኩ አለችና በገደለችው ሲጋራ ላይ ሌላ ለኮሰችበት። ለጥቂት ጊዜ እጇን ግንባሯ ላይ አድርጋ አቀርቅራ ቆይታ ቀና ስትል በአይኖቿን ባይጨለፈች ይመስል አይኖቿ ውሃ አዝለው ፊቷ ደም ጎርሶ አተኩራ እያየችኝ ከተደበቅኩበት ሆኜ የሰማሁት የተኩስ ድምፅ ነበር። ታውቃለህ እናቴ ላይ ነበር የተኮሰው። አባቴ ሮጣ ለማምለጥ ስትሞክር ሌላ ተኩስ ተከተለ። ወዲያው የእናቴ ግማሽ እርቃን ገላ ወለሉ ላይ ሲዘረጋ ከተደበቅኩበት አልጋ ስር ሆኜ ያየሁት ብላኝ ከናፍሯ እየተንቀጠቀጠ አይኖቿን ባያዘነቡ አይኖቿን ከአይን ላይ ሳትነቅል ጥቂት ቆየች። ከእርሷ ቤት ስወጣ ጠቅልዬ ይዤ የነበረውን የመጸዳጃ ቤት ወረቀት ጥቅል ከደረት ኪሴ አውጥቼ ዘረጋሁላት። ተቀብላኝ አፍንጫዋን ብቻ አጽድታ ሌላ ሲጋራ ለኮሰች። በረዥሙ ስባብ ወደ ላይ አንጋጣ ጭሱን ተፍታ ተመልሳ እያየችኝ በእኔ ስፍራ እስኪሆን አስቡ። 5 ዓመት ያልሞላት የእናቷን አሳዛኝ እልፈት የአይን ምስክር እንድትሆን የተፈረደባት ትንሽዬ ልጅ ከተደበቀችበት ስፍራ ሆነ የፈሰሰው የእናቷ ደም ያልጠና ክንዷን ሽር ብሎ መቶ ያረጠባት ጨቅላ ሕፃን ልጅ ስፍራ በዛች ልጅ ሆነ እንግዲህ አስቡ ስትለኝ ልቤን ከወጋኝ ሀዘን የተነሳ ውስጤ ክፉ ጨካኝ ቅዝቃዜ ውስጥ የተከተተ ያህል ነፍሴ ድረስ በረደኝ። የምናገራት ግን ምንም ቃል አልነበረኝም። አልጣፈጠም እንዴ ሚኪ? እየበላ አይደለም እኮ አለችኝ። የጣፈጠኝን ፓስታ በሽኮ እየጠቀለልኩ ስጎርስ እየተመለከተች እየቀለርሽ ነው አይደል ቢታ? ከዚህ በላይ ከጎረስኩማ አቋረጠችኝና ቆይ አሳምኳለ ባይሆን እሱን ትጨምርበታለ እያለች ልታመጣ ተነሳች። ልጆችሽም በጣም ሰው ይወዳሉ፣ ጸጉራቸው ብቻ አይደለም በሰው መውደድም ይመስሉሻል። ትናንት ትንሿ ልጅሽ አራተኛ ልጄ ናት ስትይ የሰማሁ መስሎኝ ነበር ወይስ ተሳስቻለሁ? ተሳስተ ቢሆን ደስ ይለኝ ነበር። እባክህ ግን ልክ ነህ። የመጀመሪያ ልጄ ወንድ ነበር፣ አባቱ እንዳረፈ ነበር አመት ሳይሞላው እርሱም የተለየን ስትለኝ፣ ይቺ ሴት መከራዋ ማብቂያ የለውም ማለት ነው ስል ለራሴ እየተናገርኩ እንዳቀረቀርኩ ጥያቄውን በማንሳት የተጸጸቼ ደረቁን አሳ እየቆረጠምኩ እንዳጎነበስኩ ብዙ ቆየሁ። ከረዥም ቆይታ በኋላ ነበር ቢታ ተመልሳ ወደ እኔ መጣችው። ግንባሯ ላይ ችፍ ያለው ላብ በወረቀት መሀረብ በቀስታ እያደራረቀች ሲጋራ መዛ ለኩሳ፣ እሚኪ ስንት ነው ያለብኝ ሂሳብ? እኔ ስራ አግኝቻለሁ መሄዴ ነው። እኔ ቤት ካደርክ እንካ ቁልፉን፣ ጠዋት ግን ቤት ጠብቀኝ አረፋፍጄ እመጣለሁ ብላኝ የቤቷን ቁልፍ ከመቶ ብር ኖት ጋር አስጨብጣኝ ቦርሳዋን አንስታ ተመልሳ ወደ ውስጥ ገባች። ከግማሽ ሰዓት ቆይታ በኋላ እዛው ጥምሻ ፈረንጅ ላይ የመታዘል ያክል ተንጠልጥላበት ተያይዘው ሲወጡ ወደ እኔ አይታ እየተራመደች መታ ጠረጴዛው ላይ ከነበሩ የሲጋራ ፓኬት ውስጥ ጥቂት ፍሬዎችን መዛ አውጥታ አንዱን ለኩሳ ግናይት ብላኝ ሄደች። ከክፉ ትዝታ ተደብቃ ከሚያም እውነታ ለመራቅ የራሷን ትንሽዬ የግርግር ያለውን ፈጥራ በራሷ ሰማይ ስር ለብቻ የምትበር ብቸኛዋ ወፍ ቢታ ቢቱ። ቡና ትደግሚኝ ቢታ? በጣም ጢስ የታጀበ እንዲህ የሚጣፍጥ የጀበና ቡና ከጠጣው ቆየሁ አልኳት። ከምሳ በኋላ ዘለግ ላለ ጊዜ ስንጫወቅ ቆይተን እያለ እሺ ሶሪ፣ ቆይ ወሬን እዚህ መጠየቅ እንደነበረብኝ ረሳሁት ስትል ብድግ አለች። ነጭ ቱታ ነበር የለበሰችው። ድሮ ቅጠል ልንቀረጥፍ ከቤቷ በምንቀመጥበት ወቅት ትለብስ እንደነበረው ሁሉ ዛሬም ቤት ስትሆን ቱታ እንደምታዘወትር መገመት አላዳገተኝም። ድሮ በሰፊ ቱታ ውስጥ የሚዋኝ ቀጫጫ ሰውነት፣ ዛሬ ደግሞ የለበሰችው የጭንቀውም ፈንድቼ ሉጣ የሚል ክብድ ገላ ከሰፊ ቱታ ውስጥ አድፍጧል። የጣፈጠኝም ቡና በድጋሚ ስትሰጠኝ በፍቅር እየማኩ አየር ማረፊያው ከእርሷ ቤት ምን ያህል እንደሚረቅ ጠየኳት። አንድ ሰዓት ያክል እኔ አደርሳለሁ አታስብ
አለች። አረ ግድ የለም በታክሲ ሄዳለሁ ልጆችሽን ጥለሽ አትጪ። ላፊ አልኩ እንጂ በእርሷ መሸኘቱን ሳልፈልገው ቀርቼ አልነበረም። በእርግጥ ከምሳ በኋላ ቡና እየጠጣ እንዳጫወተችኝ ከሆነ ጥቁር አሜሪካዊ ባሏ የሞተው ከልክ በላይ በወሰዱ የአደንዛዥ እጽ ምክንያት ነበር። ፒቲኤስዲ ነበረበት አለችኝ። ፒቲኤስዲ ፖስት ትራውማቲክ ስትረስ ዲስኦርደር የሚሉት ከክፉ ሰቆቃ የገጠመኝ ትዝታዎች የተነሳ የሚከሰት የአእምሮ ህመም ነው። ባሏ ወታደር ነበር። ኢራቁስ ዘለግ ላለ ጊዜ በግዳጅ የቆየ ታዛዥ አብረው በነበረችበት ጊዜ አልፎ አልፎ የከፋ አእምሮ መታወክ ይገጥመው እንደነበርና ከዚህ ለመከላከል በሐኪም የታዘዘለት መድኃኒት ጥቂት ይረዳው እንደነበር፣ ሆኖም ችግሩ እየከፋ ሲመጣ በግሉ የአደንዛዥ እጽ እንክብሎችን ጨምሮ በመውሰድ ጥቂት ፋታ ያገኝ እንደነበርና እርሷም ያን ባትደግፍም ተቃውሞ እንደማታቃ ጫወተችኝ። እጅግ መልካም ሰው ነበር ታቀል፣ እርሱ ነው አግብቶኝ ወደዚህ ያመጣኝ ነበር ያለችኝ። ትናንቴን ያልተጸየፈ በእግሮቼ እንድቆም ይረዳኝ፣ ከአንድ ወንድ ክንድ ውስጥ እረፍት፣ ከአንድ ሰው ገላ ውህደት እርካታ እንዳለ ቃል ሳይናገር በድርጊት ብቻ ያስተማረኝ፣ እንደ ዶሮ የዛሬን ጭሮ ከመብላት ከአመድና ስርቻ ስር ላበይን ከማርገፍ ይልቅ እንደ ንስር ለከፍታ የተዘጋጀ ክንፍ እንዳለኝ ፊደል ሳያስቆጥር መጽሐፍ ሳይገልጥ ከልቡ ነጭ ሰሌዳ ላይ በፍቅር ፊደል አጽፎ ያስነበበኝ ውዴ ነበር። አሁንም ነው በርግጥ አለችኝ። ድንገት አይኖቿን የሞላዩን ባጎርፍ በወፋፍራ አይኖቿ ተንከባሉ እየወረደ መከራዬ በዚህ ቢያበቃ ጥሩ ነበር። እርሱም ባጣው አመት ሳይሞላው መሰል ልጁን ኩራቴ ሞት ወሰደብኝ። ለአባቱ ቅርብ ነበር፣ በጣም ቅርብ ነበር። ለሞቱ ምክንያት ምንድን ነው ብለን እንዳትጠይቅ ብላ ድምፅ አልባ ጎርፍ ከአይኖቿ ታፈስ ሳይሆን ታዘንብ ጀመር። ስመለከታት ከብዙ ዓመታት በኋላ ለመጀመሪያ ጊዜ ከአይኖቼ ትኩስ የእንባን ክብሎች በጉንጬ ላይ ተንሸራተው ደረቴ ላይ ካጣመርኩት ክንዴ ላይ ሲወርቁ ታወቀኝ። ቀስ ብዬ ግራ እጄን ዘረጋውና ቀኝ እጇን ጨበጥኩ። ተነስቼ ከጎኗ ያለውን ወንበር ስቤ እጇን እያሸቁ ቁጭ አልኩ። ምንም መናገር አልቻልኩም ነበር። ልክ ከሁለት አስርት ዓመታት በፊት በምሽት ክበብ ውስጥ ሆነን በትንባው ጭስ ታፍነን የእናቷን ሞት እንዳወራችኝ ጊዜ ሁሉ ዛሬም በዝምታን ያዳመጥኳት ከተደፋችበት ጠረጴዛ ላይ ቀና ብላ አይታኝ፣ ጠጋ ብላ ትከሻዬ ላይ ዘፍ ብላ ምርር ያለ ለቅሶ ታለቀስ ጀመር። በመስታወቱ መስኮት በኩል ሊዘንብ የከበደው ጥቁሩ ሰማይን አሻግሬ እያየሁ ትከሻዬን አመቻችቼ ሰጥቻት ዝም ብዬ ቆየሁ። ሲበቃት ቀና ብላ አይኖቿን ስታብስ በምትኩ ሰማዩ ደግሞ ማልቀስ ጀምሮ ነበር። በአንድ ወቅት የሥራ ባልደረባ የነበረ አንድ የአረብ ጎልማሳ ከሚስቱ በተፋታበት ጥቂት ወራት ውስጥ ከሥራ ሲባረር አዝኖ ባለበት ሁኔታ ውስጥ ላጽናናው ሞክሬ ኢትስ ኦኬ ዲስ ቱ ሻል ፓስ ስለው የሰጠኝ መልስ ሁሉ የሚገርመኝ ነበር። እጆቹን እያወናጨፈ በምሬት ተንከትኩቶ በንዴት እንደጦፈ and then some other bullshit will come and take its place it never end bro ነበር ያለኝ። መከራ ይቀያየር ይሆናል እንጂ አይቆምም መሰለኝ። you can't skip evil እንደ ሉነጮቹ። ለአጭር ቆይታ በከባዱ የወረደው ዝናብ ቆሞ ለመጥለቅ ያዘቀዘቀችው ፀሐይ ደመናውን ቀዳ ቁልቁል በርታለች። ምሽት ቢሆንም ጀምበር ጨርሳ ባለመጥለቋ የተነሳ ጊዜ ይመስላል። በረራዬ ለተጨማሪ ግማሽ ሰዓት ያህል እንደገና በመራዘሙ መውጫ ሰዓቴን ለመገመት እያሰላሰልኩ መስኮቱ ዳር ቆሜ ቁልቁል በሩቁ አውራ ጎዳናውን እየተመለከትኩ ሳለሁ ልትሸኘኝ ልብሶቿን ለመቀየር ወደ ምኝታ ቤቷ ሄዳ የነበረችው ቢታ ድንገት ከጀርቤ ሚኪ ስትል ከሐሳብ ያባነነችኝ። አንገቴን አዙሬ አየኋት። ስልኬን እዚህ ጥዬ ሂጅ ጠርቶ ነበር፣ የልጆቼ ሞግዚት እንድትመጣልኝ ነግሬ ነበር ለዛሬ ምሽት ብላኝ ወደ ስልኳ ስትሄድ፣ አይ ሲጠራ እንኳ አልሰማሁትም አልኳት። በዚህ መሃል የቤቷ በር ደውል ተንጫረረ። ኦህ መጣች መሰለኝ፣ ቆይ በቀል ለባብሰን እንውጣለን ስትል እያወራችኝ በጀርባ በኩል ወዳለው መግቢያ በር ሄደች። በአካልም ሆነ ሌላ በምንም መንገድ ሳንገናኝ ቆየንባቸው ሀያ ምናምን ዓመታትን ጨምቄ አንድ የሆነ ጠብ የሚል በዘመኔ ላይ የተፈጠረ ነገር እንዳለ ለማወቅ ብሞክር
ከድካም ውጪ ምንም አጣውበት። በቢታይ ወጥ ክፉና ደግ እንደበጋና ክረምት በላዩ ላይ ተፈራርቀው የሚታይባት ለውጥ ቢኖርም በኔ በኩል ግን የጥረት የድካም የትግል አሰልቺ አመታት ንብርብሮሽ ብቻ ነበር ያለፈው ጊዜ። ግን እቱ ይሻል ነበር እንደቢታ በክስተቶች መፈራረቅ ሬትና ማር የነበረ ድብልቅልቅ የህይወት ጉዞ ወይስ ቀለም አልባ ግራጭ አስጋሚ የነበረ ብዙ ድካም ጥቂት ረፍት የነበረው የኔ ኑሮ? ቢታ ለባብሳ ስትመጣ አተኩሬ ያዩት አሁንም በድጋሚ የጥንቷን ቢታን ከንብርብር ስጓ ማከል በፈልጋት ላገኛት አልተቻለኝም። የርሷ የሆነ ላገኝ ይቻልኩት ነገር ቢኖር ረጅም ዘፋላ ጸጉሯ ብቻ ነበር። ሻንጤን እየጎተትኩ መኪናው ወደ ቆመበት ስፍራ ለመሄድ ሰፊውን የሳሎኑን ክፍል ስናቋርጥ ቀልብ የሚስብ አንጀት የሚበላ የለስላሳ ሙዚቃ ዜማ በጆሮዬ ውስጥ ወደ ነፍሴ ሲፈስ ቆም ብዬ ጆሮዬን ጣል ሳደርግ ቢታ ፈገግ አለችና፣ ምን ነው ወደርኮ ዜማው? ልጄንሽ ክላርኔት እየተጫወተች ነው ባክ ክፍሏ ውስጥ ሙዚቃና ዳንስ ብታይ ነፍሷ ነው አለችኝ። ቴ በጣም ወርጋ ነው የምትጫወተው። እውነቴን ነው የምልሽ፣ ጆሮ እንደምላስ ጣም እንደሚለይ የገባኝ ዛሬ ነው ማለት ይቻላል። ዜማው ደስ ይላል ብቻ ሳይሆን እጅግ ይጣፍጣል አልኳት። አሁንም ፈገግ ብላ ሌላ ጊዜ ስትመለስ በደንብ ትጫወትልሃለች ቃል ገብተህ የለም እየመጣል ጠይቀኝ እንጂ መጠርጠርስ። አንቺ ብቻ ሳትሆኚ ልጆችሽ፣ ቡናሽ፣ እንደገና ደግሞ አሁን የሰማሁት የሙዚቃ ቃና ብቻ የዚህ ሁሉ ድምር ናፍቆት ድጋሚ እንድመጣ ግድ ይለኛል። አሁን ደግሞ የምንሄድበት መኪና ሌላ አይነት ነበር። ወደ ዋናው መንገድ እየወጣን እያለን የምታወራው ስልክም መጨረሷን ተከትዬ፣ እኔ ምልሽ ስንት መኪኖች ነው ያሉሽ? ቀያየርኩ፣ 3 ናቸው። ይሄኛው የዋሌ ነበር፣ አልሸጠውም ብዬ አቆይቼው ነው። ይህን መኪና ስነዳ የመኪናው የውስጥ ጠረን ይቀባ የነበሩ ሽቶ ጠረን ያውደኛል። የጨበጠው መሪ መጨበጡን ወደዋለሁ። እነኚህ ዝርዝር ሳንቲሞች እርሱ ያስቀምጣቸው ናቸው። ይኸውልህ እስከዛሬ አልተነሱ። መኪናው ሲጸዳ እንኳ አሻራና ጠረኑ የሚወገድብኝ ይመስል እኔ ራሴን በጥንቃቄ ማጸደው ብላኝ ፍጥነቷን ጨምራ በዝናብ በረጠበው አውራ ጎዳና ላይ ተፈተለከች። አንዱን ስናነሳ እናም ስንጥል እየተጫወትን የአርባ ደቂቃው መንገድ ስንጨርሰው የአራት ደቂቃ ያክል አረዘመብኝም ነበር። ሻንጣዬን ከመኪናዋ የኋለኛ ክፍል ላይ አውርጄ እንደቆምኩ ለመሰነባበት ክንዴን ዘርግቼ ሙሉ ሰውነቷን እያቀፍኩ፣ እሺ ወይዘሮ ቢታንያ ቀለሙ አመሰግናለሁ አልኳት። በቀኝ እጄ ደረቴን እየገፋች ከቅፌ ወጣ ተኩራ እያየችኝ፣ ሁለተኛ እንዲህ ብለህ በሙሉ ስሜ እንዳጠራኝ ነግሬያለሁ ስትል አኮረፈች። እሺ ቢታ አልኳት እየሳቁ። አንገቷን ባለመስማማት እየነቀነቀች፣ እንደሱም አይደለም፣ ልክ እንደ ድሮ ሲጋራ እየተቀበልን በምናጨስበት ጊዜ ስታገኝ እቅፍ አድርገህ እንደምጠራኝ ከሩቅ ስታየኝ እጆችን ዘርግተህ ናፍቀሽኝ ነበር እያልክ አንተ ብቻ በምትጠራኝ መልኩ እንድትጠራኝ እንደዛ ጠራኝ በቃ አለችኝ። ክትክት ብዬ ሳቅኩና ህኮሽ እንዴት አልኳት እየቀለድኩ። ከናፍሯ እየተንቀጠቀጠና አይኖቿን ባዝሎ ቢታ ቢቱ ብለ አለችኝ። እየሳቅኩ ድጋሚ አቀፍኳት። ጀርቤን እያሻሸች እንዲህ አለችኝ፣ አትጥፋ ብቸኛ ነኝ። የአየር ማረፊያውን አቋርጬ ወደ ውስጥ ስገባ የፍተሻ ኬላዎቹ ያለወትሯቸው ያልተጨናነቁ ሆነው በቀላሉ ማለፌ ገርሞኝ ወደ መሳፈሪያው ስፍራ የሚወስደኝን የምድር ውስጥ ባቡር ልሳፈር እየጠበቅኩ እጄ ላይ ያለው ስልክ ሲነዝረኝ ከፍቼ መልእክቱን አነበብኩት። በረራ የመሰረዙን የሚገልጽ የጽሑፍ መልእክት ነበር። ይህ ለእኔ እጅግ የከፋ መርዶ ነበር። ለአምስት ዓመታት ስዘጋጅና ወረፋ ስጠብቅበት የነበረው ወሳኝ የሥራ ዕድል የጽሑፍ ፈተና የምወስድበት ቀን ነገ ነው። የጽሑፍ መልእክቱ ውሸት እንዲሆን እየተመኘው በድጋሚ አነበብኩት። እንደገናም ፊደል የመቁጠር ያለ በጥንቃቄ ደጋግሜ አነበብኩት። ያው ነው፣ በአካል እጄ ማረጋገጥ ስለፈለግኩ ባቡሩን ተሳፍሬ ደረስኩና በበረራው መሰረዝ ምክንያት ከተሰበሰበው ብስጩ ተሳፋሪ መካከል የከበደ ብስጭቴን ይዤ ተቀላቀልኩ። የአየር ማረፊያው ህንጻ ጣራ ላይ የተለጠፉት የድምጽ ማጊያዎች ባልተጠበቀ የአየር ንብረት ለውጥ ምክንያት የተሰረዙ በረራዎችን እየጠቀሰ የሚናገርን ሰው ድምጽ ያስተጋባሉ። የቢታ ልጅ የክላርኔት ውብ ዜማ የሰማ ጆሮዬ
ከጥቂት ቆይታ በኋላ ለማመን የመርዶ ያለ ከበደኝ የበረራ መሰረዝ መጥፎ ዜና ለመስማት ሲገደድ የተቃርኖ ጥግ እየገረመኝ ነበር። ቢታን ክፉ ሞት ወዳጆቿን በመንጠቅ እንደሚከታተላት ሁሉ እኔ ደግሞ በተደጋጋሚ ጫፍ ከደረሰ ጉዳይ በሰንካላ ሰበብ የሚያጨናግፈኝ ማን ነው? አስተውሳለሁ 12 ያክፍል ብሔራዊ መልቀቂያ ፈተና ሰሙን በጠናታም የሚሳልፈትን ቅርጫ እንዳመት ዘገየሁ። ከንግድ ስራ ኮሌጅ ልመረቅ ባልኩበት የመጨረሻ ምዕራፍ ላይ እናቴም በሞት ተነጥቄ ለአንድ አመት ያህል ዘገየሁ። የስኮላርሺፕ ድሌ ፖስታ ዘግይቶ ደርሶኝ አመለጠኝ። ብቻ የሆነ ወሳኝ ሁኔታ ላይ ወደፊት የመሻገር ጫፍ ላይ ስደርስ ማጅራቴን ጨምድዶ ዶላ የሚጎትተኝ ማን ነው? ያው ዛሬም ለአመታት ስጠብቆና ስጓጓለት ኮኖርኩ ትልቅ እድል ሊያጨናግፈኝ ኳላ ጎትቶ ያዘኝ ማን ነው? ቢታን በሞት እኔን በማዘግየት የሚወጋን ስውርጅ የማን ይሆን? የማድርበትን የሆቴል ቫውቸር ተቀብዬ ወደ ሆቴሉ የሚወስደኝን አውቶቡስ ወደሚቆምበት ስፍራ ለመድረስ ሰፊውን የአየር ማረፊያ ተርሚናል ውስጥ ክፍል እያቋረጥኩ ገሰገስኩ። ተበሳጭቼና እጅግ በጥያቄ ተሞልቼ መልስ አልባ ሙግት ከራሴ ጋር ገብቼ ነበር። ሻንጤን እየጎተትኩ ስራመድ ንፋስን የመጎሰም ያህል መልስ የሌለው ጥያቄ ብቻዬን ነኝ ነበር ያለችው ቢታ በሶስት ልጆቿ ተከባ። እኔ ብቻዬን የተፈጠርኩ ዘመድ አልባ ይሁን ለትንሽ ድል ለእልፍ ትግል የተበየንኩ ምን ልበልሽ? እናትና አባቴ ቢወልዱኝም ብቻ ለእናትና አባቷ እርሷ ብቻ ሲነበረችበት ምስጢር ምንድን ነው? ያለትና ወንድም ብቻዬን ያደኩት ለምን? አክስትና አጎት አልባ ይሁንኩት በምን ምክንያት? ሳላገባና ሳልወልድ የዘገየሁትስ ምክንያት ምንድን ነው? ለምን ብቻዬን ሆንኩ? ለምን የሚጠራው ስልኬን ችላ ብዬ የደዋዩን ማንነት ሳላይ ሻንጤን በክንዶቼ ተደግፌ ፊቴን መዳፊውስ ቀብሬ አቀርቅሬ ቁጭ አልኩ። ትኩስ የብሽቀት ትንፋሽ እየፈጀኝ ለረጅም ደቂቃ ስሜቴን ለመቆጣጠር እየሞከርኩ እንዳቀረቀርኩ ቆየው። ዘለግ ካለ ጊዜ በኋላ የተሽከርካሪ ድምጽ ሲሰማ ቀናሰል ወደ ሆቴል የሚወስደኝ አውቶቡስ ደርሶ ኖሮ ከፊቴ ተንሸራታሽ በሮቹን ወለላሩ ከፍቶ ቆሟል። ከምቹና ውቡ የሆቴል አውቶቡስ በላይ ቀልቤን የሳበኝ ግን ብዙ ጊዜ አይቼው ልብ ያላልኩት ከአውቶቡሱ ሰፊ ጎን ላይ ተለጠፈው የታወቂውና ዝነኛ ሆነው የአንድ ኢንሹራንስ ካምፓኒ ማስታወቂያ ነበር። በጥቁር መደብ ላይ በትላልቅ ነጭ ቀለም ፊደላት የተጻፈው ማስታወቂያ እንዲላል: You're not alone.